ዓለምና ጊዜ በከበደ ሚካኤል እኔም አቶ ጊዜ ከጥንት ጀምሬ ለፍጥረት ታዛቢ ሆኜ በመኖሬ እጅግ በረዘመው በራቀው መንገዴ ቸኩዬ በፍጥነት ሳልፍ እንደልማዴ መቼም አይቀርና አይቶ መመልከት ትልቅ ግቢ አይቼ ባለ ብዙ ቤት ከደጅ ሲተራመስ ሰው ከቤቱ ተርፎ ይመስል ነበረ ንብ ያለበት ቀፎ። የአጥሮቹ አሰራር የግቢው መድመቅ የቤቶቹም ብዛት በጣም የሚደንቅ እንደዚህ ግቢውን ሰርቶ ያሳመረ ማን ይሆን አልኩና ከዚህ የሰፈረ ደንቆኝ ስመለከት በጣም ተገርሜ ሰው አገኘሁና አልኩት በልወንድሜ የዚህ ውብ ግቢ ባለቤቱ ማን ነው? የአባት የአያቱ ርስት የአንድ ከበርቴ ነው ርስቱም ዘላለም አለ ሳይነካ ብሎ መለሰልኝ ኮርቶ እየተመካ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣሁ ተመልሼ። ከዚያ ካጥር ግቢ ከዚያ ሁሉ ቤት ከቁመቱ ርዝመት ከጎኑ ስፋት አንድ ድንጋይ እንኳን ጠፍቶ ምልክት ያ ያየሁት ሁሉ እንዳልነበር ሆኖ ከግቢው ቦታ ላይ አየሁ ትልቅ መስኖ። ይቅርታ የቴክኒክ ችግር አጋጥሞናል።
ይቅርታ ለተፈጠረው የቴክኒክ መቋረጥ ከቆምኩበት እቀጥላለሁ። ከዚያ ካጥር ግቢ ከዚያ ሁሉ ቤት ከቁመቱ ርዝመት ከጎኑ ስፋት አንድ ድንጋይ እንኳ ጠፍቶ ምልክት ያየሁት ሁሉ እንዳልነበር ሆኖ ከግቢው ቦታ ላይ አየሁ ትልቅ መስኖ የለመለመበት አንድ ትልቅ ጨፌ ተመለከትኩና ልሄድ ስላልፌ አንድ ትልቅ ዛፍ ስር ተጠግቶ ጥላ አንድ እረኛ አገኘሁ ከብቶች ሳር ሲያበላ እንደዚያ ያለ ሳር የበቀለበት ከመቼ ወዲህ ነው ብዬ ጠየቅኩት። እሱም ቁጭ እንዳለ ቀና ብሎ አይቶኝ ዘላለም ለከብቶች ግጦሽ የሚገኝ ከዚሁ መስኖ ነው ሲል መለሰልኝ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣሁ ተመልሼ። መስኖም ጠፋና ጨፌነቱ ቀርቶ ከመስኩ ቦታ ላይ ከተማ ተሰርቶ የቤቱ መበርከት የመንገዱ ማማር የከተማው ጥዳት የግንቡ አሰራር የህዝቡ አበዛዝ የገበያው መድመቅ ታይቶ የማይጠገብ እጅግ የሚደነቅ ያማረች ከተማ የጥበብ መዝገብ ጠንተው የቆሙባት አዋጅና ደንብ ውበቷን አድንቄ ስመለከታት እድሜው የጠና ሰው አግኝቼ ድንገት መች ነው የተሰራች ብዬ ጠየቅኩት። እሱም መለሰልኝ በጣቱ አመልክቶ ይህች ትልቅ ከተማ ከጥንትም አንስቶ መልኳ እየታደሰ ውበቷ እያበራ ይኖራል ዘላለም ስልጣኗ እንደኮራ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣሁ ተመልሼ። ከዚያች ከከተማ ጠፍቶ ምልክት አየሁ ከዚያ ቦታ ጫካ በቅሎበት ሲተራመስበት ጅብ ነብር አንበሳ በየአይነቱ አውሬ አእዋፍ እንስሳ ሁሉም በየቋንቋው ድምጹን እያሰማ ለጫካው ሲሰጡት የሚያስፈራ ግርማ የዛፉ አበዛዝ የአውሬው መበርከት እጅግ አስደናቂ ሆኖ አገኘሁት። ደኑን ተመልክቼ እያየሁ ሲሄድ አገኘሁ ያገር ሰው ድንገት በመንገድ ዛፍ እንጨቱ በቅሎ ጫካው የደመቀው ከመቼ ወዲህ ነው ብዬ በጠይቀው ትክ ብሎ እያየ ጫካውን እንዲህ መለሰልኝ እሱም ተራውን ይህን መጠየቅህ እንግዳ ነህ ለካ ጥድ የሚበቅልበት ግራርና ዋርካ ጥንቱንም ደን ነው የዘላለም ጫካ አንዱ ስፍራ ሲለቅ አንዱ እየተተካ ሁሉም ርስቴ ነች እያለ ሲመካ ሞኝነት አድሮብን ሳናስበው እኛ ዓለም ሰፈር ሆኖ ህዝቡ መንገደኛ ትውልድ ፈሳሽ ውሃ መሬቷም ጅረት መሆኑን ዘንግቶ ይሁሉ ፍጥረት ስትመለከቱት በሰልፍ ተጉዞ ሁሉም በየተራው ያልፋል ተያይዞ። ከበደ ሚካኤል። የተከበራችሁ በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምሰንብታችኋል። ከዚህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የቀጥታ ስርጭታችን ጀምሯል። አሁን የምንገኘው ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ነው። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ መግቢያችንን ያደረግነው እንግዲህ የታላቁን ባለቅኔ ከበደ ሚካኤልን ዓለምና ጊዜ የተሰኘ ግጥማቸውን ነው። ይህ ግጥም እንግዲህ አሁን አዲስ አበባ ላለችበት በጣም ግራ የሚያጋባ የለውጥ እንበለው እንግዲህ የጥፋት ሁኔታ ተስማሚ ግጥም ይመስለናል። ለውጥ ይኖራል፣ ጊዜ ሲሄድ ጊዜ ሲተካ ሁኔታዎች ይለዋወጣሉ። ነገር ግን በዛ ለውጥ ውስጥ የሰው ልጅ ሲጎዳ ማየት፣ የሰው ልጅ ሲንከራተት ሲጣል ማየት ግን በጣም ልብ ይሰብራል። እና ሰሞኑን ካሳንቺስ እና ሌሎች የአዲስ አበባ አካባቢዎች እንግዲህ ለልማት ለጌጥ ተብለው እየፈረሱ ነው። በዛ መሃል በጣም ብዙ ሰብአዊ ክብር ይዋረዳል። በጣም ብዙ ሰዎች የድህነትም ኑሮ ቢሆን የኖሩበት ያደጉበት የተወለዱበት ብዙ ውጣ ውረድ ያዩበት ቀዬ እንደዋዛ ተነቅሎ ሲጣል ከዛ ደግሞ ለነሱም ተገቢው ቦታና ክብር ሳይሰጥ ሲቀር ብዙዎች ሲያዝኑ ሲያለቅሱ ያየን ነውና ባጭሩ መለያየት ሞት ነው የሚባለው። ሰዎች ከአካባቢው ከምንም በላይ ግን ሶሲ ይሄንን ግጥም የመረጥንበት አንዱ ምክንያት እንግዲህ በተለይ በጽሁፍ ውስጥ ላለን ሰዎች በካሳንቺስ ስናስብ ታላቁን ደራሲ አለማየሁ ገላጋይን ልንዘነጋ አንችልም። አለማየሁ ገላጋይ እነዛን ውብ ጽሁፎች ኖቨሎች የጻፈልን በካሳንቺስ መናኸሪያ ፊት ለፊት ከነበረች ቤቱ ነው። ያቺ ደሳሳ ጎጆ የብዙ ውብ ድርሰቶች መፈለቂያ ነች። የብዙ የድርሰት ወዳጆች
ስለ ሰው ልጅ ያገባናል የሚሉ ሰዎችም መሰብሰቢያ ነበረች። እንግዲህ አሁን ታሪክ ሆናለች ማለት ነው። በዛች ቤት መፍረስ ምክንያት ብዙዎች ልባቸው አዝኗል። አለማየሁን አላገኘነውም። እንግዲህ ወደፊት አግኝተነው ምናልባት የሚሰማውን እስኪነግረን ድረስ በእኛ በኩል ግን ትዝታችን ነው፣ የኖርንበት ያሳለፍንበት ነው እና ለዛ መታሰቢያ እንዲሆን የከበደ ሚካኤልን ዓለምና ጊዜን የጋበዝናችሁ ለማለት ነው። በዛሬው ዝግጅታችን እንግዶች አሉን። የዛሬ ጉዳዮቻችን ደግሞ የፔን ካናዳ ሽልማት፣ የአባ መፍቀሬ ሰብ ህልፈትና ሰብአዊ ክብር በኢትዮጵያ እንዲሁም ደግሞ የካናዳ የህንድ ዲፕሎማሲያዊ ቀውስና የውጭ ጣልቃ ገብነት በካናዳ ፖለቲካ ውስጥ የጠቅላይ ሚኒስትር ጀስቲን ትሩዶ ማብራሪያንም ይዘናል። ከዛ ባለፈ ደግሞ ዛሬ ሁለት እንግዶች አሉን። ከዚህ ከቶሮንቶ ካናዳ የባቱኪ ሚውዚክ ሶሳይቲ ዳይሬክተር ነዲን መኳልቲ ነች። የአፍሪካ ሙዚቃና ባህልን ፕሮሞት በማድረግ ትታወቃለች። ነዲን ለዛሬ አኩስቲክ አፍሪካ በሚል ኦክቶበር 25 ስለሚካሄደው ዝግጅት ታጫውተናለች። ሁለተኛው እንግዳችን ደግሞ በዚህ በካናዳ ቶሮንቶ በማንኛውም የኮሚኒቲ ተሳትፎ ውስጥ በበጎ ስራዋ ትታወቃለች። የራንዴቭና የለቬጋን ሬስቶራንት ባለቤት ባንቺ ክንዴ ሰሞኑን የምስጋና ሽልማት ተቀብላለች። በዚህ ጉዳይ ላይ አብረን ቆይታ እናደርጋለን። እንግዲህ እናንተ አብራችሁን ዘልቃችሁ ከወደዳችሁት ሼር እንድታደርጉ ላይክና ጆይን ማድረግን አትርሱ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ፣ ለኪነ ጥበብ ክብርና ለሀሳብ ነፃነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን ሰብስክራይብ፣ ጆይን እንዲሁም የፌስቡክ ገጻችንን ላይክና ፎሎ፣ ዝግጅቶቻችንን ሼር እንድታደርጉ በሱፐር ቻትና በሱፐር ስቲከር ድጋፋችሁን እንድትገልጹልን በአክብሮት እንጋብዛችኋለን። አብራችሁን ዝለቁ። አሁን የምናልፈው ወደ መራረጥ ነው የዕለቱ ዜናዎች ነው። መልካም። ከዛ በፊት እንግዲህ ዝግጅታችንን ከጀመርን በኋላ በቀጥታ ገብቶ ሀሳቡን እያካፈለን ያለው ኤልያስ አሰፋ ነው ከአዲስ አበባ። ደጋጎቹ ገዝዬና ሶሲ እግዚአብሔር ያበርታችሁ ብሎናል። ትንቢት ነው ለአንጋፋው ብዕረኛ እና ባለቅኔ ከበደ ሚካኤል አሁንም እናፈርሳለን እያሉን ነው። የሁላችን መውደቂያ የት እንደሆነ ጌታ ያውቃል ብሏል። እውነት ነው። እንግዲህ የአዲስ አበባ ሰው የሚጮህለት የሚናገርለት ወገን የለም። በዚህ የተነሳ ይህንን ሀሳብ የግድ ማሳት ይገባናል። ያለው አማራጭ በሚዲያ በስነ ጽሁፍ ያንን ሀሳብ ማንጸባረቅ ነው። ለማንኛውም በስተኋላ ላይ ደግሞ እንመለስበታለን። ወደ ዜናዎቹ እንለፍ። ዓለም እንዴት ሰነበተች እስቲ እንጠይቃት። ሰላም ጤና ነች ሆይ ከፋት ሆይ ደስ አላት? ማነው ከልጆቿ በጎ የሚመኝላት? ከስቃይ እንድድን ዓለም የሁሉና ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍም በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴት ሰነበተች አለ ወይ ሕይወቷ? ወደ መጀመሪያው ስናልፍ ጠቅላይ ሚኒስትር ጀስቲን ትሩዶ በውጭ ጣልቃ ገብነት ላይ በተደረገ ሰሚ ላይ ተናገሩ። ትላንት በተሰማው በካናዳ የውጭ ጣልቃ ገብነት ጉዳይ ላይ ምስክርነታቸውን የሰጡት ጠቅላይ ሚኒስትር ጀስቲን ትሩዶ የህንድ መንግስት በሲክ ተቃዋሚ መሪው ሃርዲፕ ሲንግ ናጂር በጁን 2023 በካናዳ መሬት ላይ እንዲገደል ማድረጉን ተናግረዋል። አያይዘውም ከውጭ ጣልቃ ገብነት ጋር በተያያዘ የኮንሰርቫቲቭ ፓርላማ ተመራጮች ስም ዝርዝር በእጃቸው ላይ እንዳለ አስታውቀዋል። ይህ እንደተሰማም የኮንሰርቫቲቭ ፓርቲ መሪዎች የመረረ ተቃውሞ አሰምተዋል። ትሩዶ አያይዘውም ቻይና በኮንሰርቫቲቭ የፓርላማ ተመራጩ ሚካኤል ቾንግ ማስፈራሪያና ዛቻ ማድረሷን ገልጸው ስለተባለው ዛቻና ምንነት ግን ከማብራራት ተቆጥበዋል። እዚህ ላይ ወደ በኋላም ተጨማሪ በኋላ ላይ እንግዲህ በዜና ትንታኔ ከብሩክ ያሬድ ጋር እንመለስበታለን። ነገር ግን በካናዳ በጣም ከባዱ
መረጃ ይሄ ነው። የውጭ ጣልቃ ገብነት ከቻይና ከህንድ እና ከሌሎችም ሀገራት በካናዳ የውስጥ ጉዳይ ላይ ጣልቃ መግባት እጅግ አሳሳቢ ጉዳይ እየሆነ መጥቷል። ትላንትና ጠቅላይ ሚኒስትሩ በተካሄደ ሂሪንግ ላይ የኮንሰርቫቲቭ ፓርቲ ውስጥ ያሉና ለውጭ ጣልቃ ገብነት ጥቅም ላይ ዋሉ ወይም ለዛ ያንን ለማስፈጸም ያገለገሉ ኤምፒዎች ወይም ሜምበር ኦፍ ፓርላሜንት ዝርዝር አለኝ ብለዋል። እሱ በሚገለጽበት ሁኔታ ላይ ግን ጥንቃቄ እንዲደረግ በማብራሪያቸው ላይ ገልጸዋል። በስተኋላ ላይ እንመለስበታለን። ወደ ሁለተኛው ስናልፍ ዛሬ አራተኛው የመሬት መንቀጥቀጥ ታይቷል ተብሏል። በኢትዮጵያ ከቀኑ 6 ሰዓት አካባቢ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ ንዝረቱ በአዲስ አበባ ከተማ የተለያዩ አካባቢዎች ተሰምቷል። ትናንት ምሽት የተከሰተው የመሬት መንቀጥቀጥ ንዝረት በመዲናዋ አሁንም ዳግም መከሰቱን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ አረጋግጠዋል። ከቀኑ 6 ሰዓት ከ10 ደቂቃ ከ9 ሰከንድ በአዋሽ ፈንታሌ የተከሰተው መሬት መንቀጥቀጥ በሬክተር ስኬል 4.6 አካባቢ እንደሆነም ዶክተር ኤልያስ ገልጿል። የመሬት መንቀጥቀጡ የተከሰተው ባለፈው በተከሰተበት አዋሽ ፈንታሌ አካባቢ ሲሆን በአካባቢው ያለው የመሬት መንቀጥቀጥ እንቅስቃሴ አሁንም እንዳልቆመ ዶክተር ኤልያስ ተናግረዋል። አሁን የተከሰተው የመሬት መንቀጥቀጥ ንዝረት መጠኑ አነስተኛ መሆኑን የገለጹት ዶክተር ኤልያስ በአዋሽ ፈንታሌ እና ሳቡሬ ከተማ መካከል ላይ ያለው የቅልጥ አለት እንቅስቃሴ እስከቀጠለ ድረስ የመሬት መንቀጥቀጥ ክስተቱ የመቀጠል እድል አለው ተብሏል። ወደ ሌላው ከማለፋችን በፊት ዕለቱ በታሪክ ውስጥ ነን። በጣም ጥሩ ሶሲ፣ እንግዲህ እንደተለመደው ለዛሬ መራረጥኩላችሁ የተወሰኑ የዕለቱን በታሪክ ውስጥ መረጃዎች በእጄ ላይ ያሉ። ዛሬ ኦክቶበር 17 ቀን 2024 ዓመተ ምህረት ነው። መጀመሪያ መረጃችን የሚወስደን ወደ 1973 ዓመተ ምህረት ይሆናል። አረቦች በበላይነት የሚቆጣጠሩት የዓለም ነዳጅ ላኪ ሀገሮች ድርጅት በምህጻረ ቃሉ ኦፔክ የሚባለው በዩም ኪፑር ጦርነት ለእስራኤል የጦር ድጋፍ ለሚያደርጉት ዩናይትድ ስቴትስ እና አጋሮቿ ይልክ የነበረውን የነዳጅ ምርት አቅርቦት መጠን ቀነሰ። ይህም ማዕቀብ በዓለም ላይ ከፍተኛ የነዳጅ እጥረት አስከተለ። ይህንንም ተከትሎ በዓለም ላይ እና በዩናይትድ ስቴትስ ዘላቂ የኢኮኖሚ ለውጥ መከሰቱ በታሪክ ተመዝግቧል። ይህ የሆነው በ1973 ዓመተ ምህረት በዛሬዋ ዕለት ነው። በነገራችን ላይ በዚሁ የነዳጅ ማዕቀብ ምክንያት በኢትዮጵያ ውስጥም በ1966 ወይም በፈረንጅ 1974 የተካሄደው አብዮት በዚህ ምክንያት ትልቅ ችግር አጋጥሞታል። የታክሲ ነጂዎች አመጽ የሚባሉን ታስታውሽ ተጨማሪ 10 ሳንቲም ጭማሪ በዚህ በማዕቀብ ምክንያት ነው። ኦፔክ በጣለው ማዕቀብ ምክንያት መርከቦች ከአረብ ሀገር መጥተው በታች በደቡብ አፍሪካ በፊት የሚሄዱት በሱዌዝ ካናል ነው በግብጽ በኩል አሁን በታች ዞሮ በሳውዝ አፍሪካ ዞሮ በአትላንቲክ ውቅያኖስ ዞሮ ስለሚመጡ የነዳጅ የትራንስፖርት ዋጋ ጨመረ። ያኔ ማለት ነው እና በጣም የሚገርም ታሪካዊ አጋጣሚ ነው። ሌላኛው 1989 የምናገኘው መረጃ ነው። የመሬት መንቀጥቀጥን ይመለከታል። 6.9 ሬክተር ስኬል የተመዘገበ ርዕደ መሬት ሳን ፍራንሲስኮ ቤይ እና አካባቢውን አናውጧል። በአደጋውም 67 ሰዎች ሲሞቱ ከ5 ቢሊዮን ዶላር በላይ የሚገመት ንብረት እንደወደመ በታሪክ ተመዝግቧል። በአደጋው የዓለም አቀፍ ውድድር ይካሄድበት የነበረው የፉትቦል 3ኛ ጨዋታ በሳን ፍራንሲስኮ ጃያንትስ እና ኦክላንድ አትሌቲክስ መካከል ለሌላ ጊዜ እንዲተላለፍ ተወስኗል። ይሄ የሆነው 1989 በዛሬዋ ዕለት ነበረ። በመጨረሻ 2018 ለመዝናኛ አገልግሎት የሚውለው ማሪዋና የተባለው እጽ በካናዳ ህጋዊ የሆነው በ2018 ዓመተ ምህረት ልክ በዛሬዋ ዕለት ነበረ። እነዚህ ነበሩ ሶሲ። የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የአዲስ ቅኝትን የቀጥታ የሬዲዮ ስርጭታችንን ነው። አሁን የምንገኘው ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ እንዲሁም በአዲስ ቅኝት የዩቲዩብ ቻናል ላይ ነው። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን። ወደ ቀጣዩ ሳልፍ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ደር ሌየር ተጨማሪ ህገወጥ ስደተኞች ከሀገሪቱ ለማባረር ያላቸውን እቅድ ይፋ እንደሚያደርጉ ተናገሩ። ህብረቱ ሐሙስና አርብ በቤልጂየም ዋና ከተማ ብራስልስ ስደተኞች ላይ ያተኮረ ስብሰባ ያደርጋል። ፕሬዚዳንቷ ከስብሰባው በፊት በአባል ሀገራት በላኩት ደብዳቤ ህገወጥ ስደተኞችን ለማባረር ያዋጣል ያሉትን እቅድ
አስቀምጠዋል። በቅርቡ የአውሮፓ ህብረት ኮሚሽን ኃላፊ ሆነው ድጋሚ የተመረጡትን ቮን ዴር ሌየን ወደ አውሮፓ የሚመጡ ስደተኞች ቁጥር መጨመሩን ተከትሎ ጫና ያደረባቸው ይመስላል። ኃላፊዋ በደብዳቤያቸው በአሁኑ ወቅት ወደ መጡበት አገር እየተመለሱ ያሉ ህገወጥ ስደተኞች 20 በመቶ ብቻ ናቸው ብለው አውሮፓን ለቀው እንዲወጡ የተጠየቁ ስደተኞች የተባሉት እየፈጸሙ እንዳልሆነ ተናግረዋል። እሳቸው እንደሚሉት አህጉሪቱን ለቀው እንዲወጡ የተነገራቸው ስደተኞች አገር ይቀይራሉ አሊያም ካሉበት ቦታ አይንቀሳቀሱም ሲሉ ገልጸዋል። ስደተኞች ላይ ጠበቅ ያለ እርምጃ እየወሰደች ያለችው ጣሊያን አዲስ ባወጣችው እቅድ መሰረት በሜዲትራኒያን በኩል የመጡ ስደተኞች ወደ አልቤኒያ ተልከው ከአውሮፓ የሚወጡበት ሁኔታ ይመቻችላቸዋል። በዚህ ሳምንት ከባንግላዴሽ እና ከግብጽ የመጡ 16 ስደተኞች ከላምፔዱሳ ወደ አልቤኒያ እንዲወሰዱ ተደርገዋልም ብለዋል። በአፍሪካ የኢንተርኔት ነጻነት የተሻሻለ ቢሆንም ኢትዮጵያ በግጭቶችና በባለስልጣናት እርምጃ ምክንያት በይነመረብ ነጻ ያልሆነባት ሀገር መሆኗን ፍሪደም ሃውስ የተባለው የመብቶች ተቋም ያወጣው ሪፖርት አመልክቷል። ተቋሙ በአውሮፓውያኑ 2024 ዓ.ም የኢንተርኔት ነጻነት በተመለከተ የዓለም ኢንተርኔት ነጻነትን በተመለከተ ባወጣው ሪፖርት ኢትዮጵያን ጨምሮ 17 የአፍሪካ ሀገራትን የነጻነት ይዞታን ያጠና ሲሆን በዚህም ኢትዮጵያ ዝቅተኛውን ነጥብ አስመዝግባለች። ጥናቱ ከአፍሪካ ሀገራት መካከል አንጎላ፣ ግብጽ፣ ኢትዮጵያ፣ ጋምቢያ፣ ጋና፣ ኬንያ፣ ሊቢያ፣ ማላዊ፣ ሞሮኮ፣ ናይጄሪያ፣ ሩዋንዳ፣ ደቡብ አፍሪካ፣ ሱዳን፣ ቱኒዚያ፣ ኡጋንዳ፣ ዛምቢያ እና ዚምባብዌን የዳሰሰ ነው። በዚህም መሻሻሎች እንዳሉ የጠቀሰ ቢሆንም የኢትዮጵያን ጨምሮ በአንዳንድ ሀገራት የበይነ መረብ ነጻነት ተሸርሽሯል ብሏል። ጥናቱ የሀገሪቱን የኢንተርኔት ነጻነት ይዞታ በ100 ነጥቦች የመዘነ ሲሆን ዝቅተኛ ወይም ነጻ ያልሆነ የሚል ደረጃን ያገኘችው ኢትዮጵያ 27 ነጥቦችን አግኝታለች። ደቡብ አፍሪካ ደግሞ ከፍተኛውን 74 ነጥብ በማግኘት የኢንተርኔት ነጻነት ያለባት ሀገር እንደሆነች ሪፖርቱ ጠቅሷል። ጣሊያን ጥንዶች ማህፀን ለማከራየት ወደ ውጭ ሀገራት እንዳይሄዱ የሚከለክል ሕግ በማጽደቅ ድርጊቱ በወንጀል የሚያስቀጣ መሆኑን ገልጻለች። ጣሊያን ያገደችው ጥንዶች ወይም የፍቅር አጋሮች ልጅ ለመውለድ ሲባል ወደ ውጭ ሀገር በመጓዝ በገንዘብ በመደራደር ከሌላ ሴት ማህፀን እንዳይከራዩ የሚያስችል ነው። ወደ ውጭ ሀገራት በመሄድ የማህፀን ኪራይ ከሚፈጽሙት በተጨማሪ በሀገር ውስጥም ተመሳሳይ ድርጊት እንዳይፈጸም እገዳ ጥላለች። ይህንን ክልከላ ተላልፈው የተገኙ ግለሰቦች እስከ 2 ዓመት እስራትና 1 ሚሊዮን ዩሮ ቅጣት እንደሚጣልባቸው ተገልጿል። በጣሊያን ወግ አጥባቂ ፓርቲ የረቀቀው ይህ ህግ ብዙ ትችቶችን እያስተናገደ ነው። ተቺዎች የጸደቀው ህግ በተለይ የተመሳሳይ ጾታ አፍቃሪያንን ኢላማ ያደረገ ነው ብለውታል። የማህፀን ኪራይ ማለት በመካንነት ወይም በሌላ ምክንያት መውለድ የማይችሉ ሰዎችን ጽንስ ለሌላ ሴት በማህፀኗ እንድታሳድግ ማድረግ ነው። ይህንን ድርጊት መውለድ የተሳናቸው ተቃራኒ ጾታዎች ብቻ ሳይሆኑ ወንድ ጥንዶችም የተመሳሳይ ጾታ አፍቃሪያን ይፈጽሙታል ተብሏል። በጣሊያን ህጉ የጸደቀው በአብላጫ ድምፅ ረቡዕ 6/02/2017 ዓ.ም ነው። ህጉ ከመጽደቁ በፊት ረቂቁ ከፍተኛ ተቃውሞ ገጥሞት ነበር ተብሏል። የግብጽ የትራንስፖርት ሚኒስትር ሶማሌን ሊጎበኙ ነው ተባለ። የግብጽ ትራንስፖርት ሚኒስትር ካሚል አልዋዚር የሁለት ሀገራት ትብብር እያደገ ባለበት በአሁኑ ወቅት የንግድ ልዑካን ቡድንን ይዘው በቅርቡ ወደ ሶማሊያ እንደሚያመሩ የሶማሊያ መገናኛ ብዙሃን ዘግበዋል። ሂራን ኦንላይን የሶማሊያ የፕላን እና የዓለም አቀፍ ግንኙነት ሚኒስትር መሐመድ አብድራህማን ፍራህን ጠቅሶ እንደዘገበው ጉብኝቱ ወደ ትልልቅ የመዋዕለ ንዋይ ፍሰት የሚመራ ነው። በነሐሴ ወር የተፈረመውን ወታደራዊ የትብብር ስምምነት ተከትሎ የሶማሊያና የግብጽ ግንኙነት ለማጠናከር ይህ ቁልፍ እርምጃ ነው ብለዋል ፋራ። ከዚህ ጊዜ ጀምሮ ካይሮ ከፍተኛ የጦር መሳሪያና ወታደራዊ አማካሪዎችን ወደ ሶማሌ በመላክ ከኢትዮጵያ ጋር ያለውን ዲፕሎማሲያዊና ወታደራዊ ውጥረት የበለጠ አባብሶታል። በነሐሴ ወር የተፈረመውን ወታደራዊ ትብብር ስምምነት ተከትሎ የሶማሊያና የግብጽ ግንኙነት ለማጠናከር ይህ ቁልፍ እርምጃ ነው ብለዋል ፋራ። ያም ሆኖ ካይሮ ከፍተኛ የጦር መሳሪያና ወታደራዊ አማካሪዎችን ወደ ሶማሊያ በመላክ ከኢትዮጵያ ጋር ያለውን ዲፕሎማሲያዊና ወታደራዊ ውጥረት የበለጠ አባብሶታል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ የምትይዘው ግብጽ በጎርጎሪያኑ 2025 አዲስ አፍሪካ ህብረት የጸጥታ ተልእኮ አካል በመሆን ወታደሮቿን ወደ ሶማሊያ እንደምትልክም ይጠበቃል። ለዛሬ ያሰናዳ ነው ይሄው ነበረ። ከቀሪ ዝግጅቶቻችን ጋር አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን። መልካም ቆይታ።
ዓለም እንዴት ሰነበተች እስቲ እንጠይቃት ሰላም ጤና ነች ሆይ ከፋት ሆይ ደስ አላት ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ
ተስፋ እናደርጋለን። እንግዲህ ሰሞኑን በፌስቡክ ላይ የአባ መፍቅሬ ሰብ ህልፈት እንደተሰማ ብዙ ሰዎች ሀዘናቸውን እየገለጹ ነበርና ትልቅ አባት ናቸው፣ የሃይማኖትም አባት ናቸውና የአባ መፍቅሬ ሰብ ህልፈት ብዙዎች እንደተናገሩት ብዙ ነገር አድርገዋል። ከሃይማኖቱ ባሻገር ብዙ ነገር አድርገዋል። ሙስሊሙም ክርስቲያኑም የሚያከብራቸውና የሚወዳቸው ነበሩ ተብሏል። እንግዲህ ደሴን ለሚያውቀው ሰው ደሴ ብቻ ሳይሆን ሐይቅ፣ ሌሎችም የወሎ የሚባሉ ቀድሞ ክፍለ ሀገር ውስጥ ያሉ የተለያዩ አውራጃዎች፣ የተለያዩ ከተሞች በሰው ፍቅር በጋራ አብሮ በመኖር ተቻችሎ በመኖር ተዋዶ ተከባብሮ በመኖር በጣም የተመሰከረለት አካባቢ ነው። በዚህ እንግዲህ ተወዳጅ በሆነና ዳይቨርስ በሆነ ከተማ ውስጥ ነው እኚህ አባ መፍቅሬ ሰብ ወይም ደግሞ ሰው አፍቃሪው ሰው ማለት መሰለኝ እና እኚህ ሰው በደሴ ከተማ ውስጥ ልጅ አዋቂው የሚያውቃቸው እስላም ክርስቲያኑ ፕሮቴስታንቱ ሌላውም እምነት ውስጥ ያለ ሰው ሁሉ እኩል የሚያከብራቸው እኩል የሚወዳቸው ሰው ናቸው። በዚህ ዘመን ሰብአዊነት በተሸረሸረበት ዘመን የሰው ልጅ ክብር ባጣበት ዘመን እንዲህ ያሉ ሰው ማጣት በጣም ትልቅ ጉዳት ነው፣ ለከተማው ብቻ ሳይሆን በአጠቃላይ ለሀገሩ። ምክንያቱም ሲምቦሊክ የሆኑ ሰው ናቸው። እንደምታውቂው እንግዲህ ኢትዮጵያ ውስጥ ከምንም ነገር በላይ የረከሰው የሰው ልጅ ህይወት ነው፣ የሰው ልጅ ህይወት ዋጋ ነው እና እኚህ ሰው የሰውን ዋጋ የሚያስታውሱ ሰው ናቸው። ከእምነትም ባለፈ በጣም ሰፊ ትርጉም ያለው ያው በነገር ላይ እንትኑ ይለያይ እንጂ ሁኔታው ምክንያቱ ይለያይ እንጂ የሰው ልጅ በመላው ዓለም ነው የረከሰው እና ህልፈቱ ምንም አይደለም። በየቀኑ ህፃናት ይረግፋሉ፣ ሴቶች ይደፈራሉ፣ ሴቶች ይሞታሉ፣ ሰዎች ይሰደዳሉ እና ከማንኛውም ጊዜ በላይ እኛ እስከምናውቀው ድረስ የሰው ልጆች ህይወት ምንም ነው ማለት እስከሚቻልበት ጊዜ ድረስ በዚህ ወቅት እየተፈጸመ ነው ያለው እና በእርግጥ አባ መፍቅሬ ሰብ በህመም ይሁን አላወኩም፣ በእድሜም ይሁን ከ90 ዓመት በላይ ናቸው ምልሽ፣ ግን በሞታቸው በዚህ ሰዓት ማለት ያጎደለው ነገር አለ። እና ትልልቅ ሰዎች አሁን በኢትዮጵያ ሲሞቱ በማንኛውም ቦታ ትልልቅ ሰዎች አዋቂዎች ሲሞቱ ያጎላል፣ የሚጎልብን ነገሮች አሉ። እነሱ ቢኖሩ ይሄንን ይሸፍኑልናል፣ ይሄንን ይጠቅመናል የምንላቸው ብዙ ነገሮች አሉ። የሚያውቋቸውም የቅርብ ሰዎቻቸውም የገለጹት ይሄንን ነውና ከዚህ ከአዲስ ቅኝት እኛም ሀዘናችንን መግለጽ እንፈልጋለን። እውነት ነው። አሳዛኙ ነገር ደግሞ መሰለሽ እንደሳቸው አይነት ሰው ካለፈ በኋላ የሳቸው አይነት ሰው ማግኘት አይቻልም። ታሪክ ሆነው ነው የሚቀሩት። በጣም አሳዛኙ ነገር ኢትዮጵያ ውስጥ እንደ አለመታደል ሆኖ ዋጋ ያላቸውን ነገሮቻችንን፣ ቅርሶቻችንን፣ ቫልዩዎቻችንን የምናስቀጥልበት ማህበረሰባዊ ስርዓት የለም። እንደዚህ ያለ ሽምግልና፣ እንዲህ ያለ ሲኒየሪቲ ተነግሮ የሚሰማ ሁሉ የሚያከብረው አይነት ትውልድ ነገ ይመጣል ወይ እርግጠኞች አይደለም። እንግዲህ ይሄ ምንድነው ለምን መሰለሽ እንደሱ የማይሆነው ያለፉትን በሚገባ ቦታ ስላልሰጠናቸው፣ ሁለተኛ ሌሎች እንዲመጡ በእነሱ ፈለግ እንዲተኩ የሰራነው ስራ ስለሌለ በቃ ልክ ከዛ ጋር አብረው ታሪካቸው ያልፋል ማለት ነው። እና ይሄንን ስታስቢ ነገ ሽማግሌ የሌለበት፣ ነገ የሚከበር ሰው የሌለበት ሀገር ይሆናሉ የሚለው ስጋት በጣም ያሳዝናል። እና በጣም ነው የሚያሳዝነው። ለማንኛውም እንግዲህ እግዚአብሔር ነፍሳቸውን ይማር ለማለት እንወዳለን። ትላንትና የፔን ካናዳ ሽልማት ነበር እና እንግዳችን እስከምናገኝ ድረስ ወደዛ እንለፍ። እንግዳችን እስከምናገኝ ወደ የፔን ካናዳ and I am
Among several former PEN Canada presidents in the room tonight, and on behalf of all those former PEN Canada presidents, I just want to say we're still glad to be among the quick. We are gathered here, that sounds, I didn't write that, but we're gathered here to pay tribute to an organization that was set up 42 years ago here in Canada by 3 idealists, at least 3 actually. After founding or co-founding the Writers' Union of Canada, the Writers' Trust of Canada, Graham Gibson, Margaret Atwood, and Eugene Benson recognized the urgent need for an organization that would defend writers, journalists, editors, publishers, and public intellectuals who routinely face censorship for simply doing their jobs, from foreign jails, and help many, many more to find safety and protection. It has sought justice for famous writers like Anna Politkovskaya and Nobel laureates Ofram Pamuk, and Liu Xiaobo, Maria Ressa, and Narges Mohammadi. It has also fought, and this is important, for the rights of hundreds of lesser-known authors, journalists and human rights defenders who have been threatened, targeted, imprisoned, and sometimes killed because they refuse to let demagogues, theocracies, xenophobes, and other bullies have the last word on matters of public interest. You may have noticed an empty chair to my left. At all PEN events, now for many decades, we've included an empty chair to represent and to remember the many imprisoned and imperiled writers who are not free to be with us. Today, the empty chair is for Ginny Lai, 76-year-old Hong Kong author, journalist, media publisher, and pro-democracy activist from and owner of the now-defunct Apple Daily newspaper, once regarded as Hong Kong's most important pro-democracy news outlet. It was, as most of you will know, closed by authorities in 2021. Lai is currently serving a 5-year, 9-month prison sentence, convicted for vaguely and overly broadly defined offenses of the Hong Kong national enterprise between a Canadian institution and a remarkable individual who helped lead its efforts to relocate Afghan journalists and human rights defenders to safety following the abrupt withdrawal of American forces and the reimposition of Taliban rule in the fall of 2020. This year's winners are the media NGO, Journalists for Human Rights, JHR, which many of you know, and Robina Ardival, Program Coordinator for these rescue efforts at JHR. The jury's citation for this award reads as follows. Journalists for Human Rights, JHR, is a Canadian media development organization that trains and empowers journalists in Canada and around the globe to report on human rights issues in their local communities. Given the urgent situation for local journalists in the aftermath of the Taliban's takeover of Afghanistan in 2021, JHR initiated an urgent evacuation effort that has thus far led to the evacuation, relocation, and resettlement of over 500 at-risk journalists, many of them to Canada. Please come up, representatives from the organization. Frankly, a miracle. And central to that success were 2 extraordinary women who are standing here with me today, who I'm so proud to call my colleagues, Robina Arigwal and Jordan McKinnon. I do want to give a special shout out to these so that we can ensure that this work was done. This over here. Bill Killoran, the Executive Director of Journalists for Human Rights, who went away on holiday. አሁን በቀጥታ ስርጭታችን አብራን ያለችው ናዲ hello hi how are you welcome to our live show how are you today I'm very good thanks for inviting me here it's a pleasure
It's a pleasure to Yeah. us. Congratulations on the Acoustic African Festival. Tell us about Acoustic Africa Festival. Okay, the festival is basically showcasing some established and emerging artists who are based here in the city, performing acoustic music. So they'll be playing solos, duos, trios. You'll see artists who normally play with larger bands, but you'll see them in a more intimate setting. We want an opportunity to see a lot of different instruments, people playing in a very different environment than they normally would. And this is a chance for the audience to really experience acoustic music, many different traditions, genres, areas that we're going to explore in different parts of Africa, as well as be able to interact with the artists. They're each going to do a couple of songs, and when they're done, then they'll be hanging around and people will have a chance to see them and talk to them. And also it's going to be a very special event. We started out with 6 artists and all of a sudden it's ballooned. There's about 15 people on the bill. Wow. Yeah, so it's exciting. And we have a large number of Ethiopian artists also who are going to be there at the event. And I'm excited because I love traditional instruments. I love Cinco, Washin, Garar. We're going to have all these instruments and many, many more. Jimbri, which is a Moroccan instrument from North Africa. Violin. We're going to have a lot of guitars. And what's very interesting too is with the Ethiopian artists, they're being stripped down. There's no keyboards there. They're going to be playing acoustically. And very surprising, we have an amazing guitarist from South Sudan who's actually going to be accompanying one of them. And they're going to rehearse and do some pure acoustic guitar and voice. That's amazing. Yeah, That's nice, really yeah. amazing. I mean, we need to listen the original sound from Africa. Sometimes it mixes with other sounds. So listening to the acoustic sound is very important. And I think you are opening a new studio. I see on the invitation on Queen Street, it says studio. Yes. So that's a new thing for... It's a new place. We've been using it for a few months. It's a black run space. And it's wonderful in that it's also has a bit of an art gallery upstairs on the wall, as well as a library, which has a lot of Afrocentric books. And it's run by a young man, Said Yassin, of Somali heritage. And what's wonderful is we have been doing some rehearsals there. We've been doing some our mentoring sessions with our youth take place there. And it's a wonderful space. So we want people to see this space. We also feel that last time we did it at Zema Lounge, our good friends over at Lalibela and the Zema Lounge, but it was too small. We ended up with too many people and we had to turn people away. So we want to make a little bit bigger space. It's got a bar there. It's got refreshments that you can buy. And it's a beautiful space. And during the week between, I think, 12 o'clock and 5, youth are allowed to go in there and use the Wi-Fi, and they can bring in their laptops and sit there and do a little bit of work. So yeah, we really are excited, and it's very easy to access. It's between Spadina and Bathurst, right beside Drom Taberna. So that's a very important location to have such an event. And who is playing in the event, and what is new from the rest of African festival? Okay, so I'll just go quickly through. We've got Ms. Blandine. She's a Congolese singer, songwriter, and dancer also. She's going to be doing Rumba music from Congo. We also have a very exciting Izimba Arts. These are they're from Zimbabwe, but also they represent Southern Africa regions. They're going to be doing some dance and traditional drum and chanting. We also have Tich Moredza. He's a Juno winner from Okavango. He's going to be playing, I think, Mbira. We also have Kofi Aka. He's going to be playing Cajon. And he's actually going to be backing one of the Ethiopian artists on Cajon with the guitar, a guitar player. We have Miriam Toller, and she's from Egypt, and she's going to be doing Kanun.
which is a traditional instrument. And also we've got Malat, also Mengisha. She's going to be singing a couple of songs acoustically. She'll be joined by, I think, Karar. Tofik is on the bill also. He plays many instruments. He's a multi-instrumentalist. He plays Karar, he plays keyboard, he plays washint, he plays a lot of things. He will back her on one song. We've got Donnie Roberts, the Juno winner also. He'll be performing guitar and voice. And we have a fairly new artist who arrived in Canada. He's only visiting here, but he joined the bill. His name is Opio Twangweno, and he is from northern Uganda. And he is a performer of a traditional form of Acholi music from northern Uganda. And also we've got Fethi Najam. He's Algerian. He's also a multi-instrumentalist. He plays many instruments. I don't know what he's gonna play that night, but between violin, djembe, and also oud and voice, he's amazing. And Ruth Mathiang, she's Southern Sudanese heritage. She'll do a couple of acoustic songs. Abu Gebre, the masinko player, he'll be doing some masinko, a bit of shint, maybe sing along on his own with a song. And we've got an artist who just arrived recently, a few months ago in Canada. He's from Ghana. His name is Ni Osabu, and he's amazing. He played with the group Afro Boys back in Ghana. He's a wonderful singer-songwriter, guitarist. And of course, I mentioned David John. He's a guitarist and bassist. He has South Sudanese heritage. He's played a lot he'll be playing with 3 or 4 artists. He's actually rearranging some of their music, including the Ethiopian Malet, in order to play the music. And we had to switch from those unique tunings because, Ethiopian music is very difficult. So we chose a song which isn't the pentatonic tunings, which really you can't do on an acoustic guitar. We also have DJ Musa. He's going to be DJing in between. He's an Ivorian DJ. We also have Fasika. She's going to be singing, and she's a poet also. And she did a lot of singing back in Ethiopia over the summer. She's joined the event. And we have a new young lady who does R&B. She's been here for a number of years. She's very young. She's Sudanese Egyptian. Zaina. And she's going to be, she comes from African roots also, as I mentioned, Sudanese Egyptian. She's going to be doing some R&B. So it's just a lot of things going on. We can't wait. You know what? Got to add, we have one more artist who joined last week. Tamba Moyo. He's an mbira player from Zimbabwe. So he's going to be joining. And what's so fascinating also about this event, all of our youth that are in our program, our continuum mentorship program, they're going to be working this event. They're going to be there. They're going to be running some of the activities at the event. And we're very proud of them. We're going to have 5 of them there. And they've just completed their first sessions of mentorship over the summer. So, we're going to have them. So, Good for you. I mean, Batuki Music Society is doing an amazing job in promoting, African culture and, bringing all these artists together from different parts of Africa it's not an easy task. I know to play them in harmony is another challenge. But it's very important to bring these cultures together and to see how they are from the same background and the interaction is very, very important. And you mentioned about masinko and some of Ethiopian instruments. Did you have another instrument, masinko player earlier, or this person is the first one? Oh no, I've worked also with Abebe. Abebe, very well-known masinko player. He's played in Fikari. He's played in many of our shows. I've worked with him for a number of years, from years ago. Also, of course, being in Ethiopia, in Addis, and going to Fendika and all those little places. I've witnessed some amazing masinko players, even in Lalibela in the north. Just amazing. And that instrument in itself,
I think it's very exciting to have it in a show and even I want Abu to play a song on his own with it because, the traditional Asmari style also of playing, it's just so captivating. The first time I heard it in Ethiopia, it just grabbed me. It becomes almost like addictive. The sound of it and the singing and the style. Yeah. It's beautiful. There's another traditional instrument from Ethiopia I'm really interested in, the bagena, which is the mostly church instrument. Yeah. And I wish we had a player here. If we did, they'd be in the show for sure. Yeah. Interestingly, there are some players I saw last week. We went to the church, the Ethiopian Orthodox Church, St. Mary. So we saw these young bagana players. I think 10 of them. Yeah. They play in the after the sermon. They came and play. It's Wow. so I think they are teaching them. There is a lesson in the church, I think. So maybe you can contact them. I mean, it's dedicated for spiritual purpose. Right. But then, I don't know if you know Alamu Aga and all those great bagana players. Yes. They're amazing, but it's dedicated for spiritual purpose. But it's an amazing sound. Yeah, absolutely. And I love the spiritual music. I love the religious music in Ethiopia. And I know in Lalibela, I heard a lot of it. Yeah. And also in Addis, also in the churches. Yeah. And I understand like some music is meant to stay in churches and it's not for this type of setting, but maybe at some point during an open family festival setting, it would perhaps be there. But yes, there was some experiences with the Israelites. I remember Alamu Aga was playing one of the bands from Israel, from Tel Aviv. So you can mix the sound with other instruments. It's very important. But how it feels for the Canadian audience, for the Canadian listeners, do you measure that? Well, I've played the odd. I play some spiritual music on my radio show, and I have played some Ethiopian spiritual music. And I think Natsanat had done a CD and there was a beginner on it, and I played that. And I did get somebody call me almost immediately, Canadian, saying basically saying, "What is that? That sounds amazing. I've never heard that." And he was also very. It's the voice also, because when you go into the spiritual music in the churches in Ethiopia, the voices are just amazing. And I mean, it's all of it. It's the kabero, the traditional drum. It's the whole mix of it that is so, for me, it went into my heart and my spirit. I felt it. And spiritual music that you hear, whether it's Qawwali music from Pakistan or wherever you hear it, there's something about it that I guess you either love it or you don't. But I think it is a taste. Yeah. And I know I got that taste. I don't know about a lot of other people, but maybe we can introduce it to others. Absolutely. I mean, Zalasenya, you can play Zalasenya with Masinko or Bagena. And the historical background is from King David's harp, I think. It's a kind of David's harp. So, the former Ethiopian emperors are playing. One of them is Emperor Theodros was playing bagena. So it's a very fascinating instrument. We can't wait to watch this amazing Acoustic African Festival. One of our viewers is looking for a ticket, so you offered us a ticket. So that's it. 2 tickets. 2 tickets. We have 2 tickets. So you will take one of it, and we will award the other one to any other caller. So thank you very much. Thank you for inviting us. For coming. Thank you for inviting me. As always, it's a pleasure to be with you too. You're very wonderful supporters of all African music and culture. And I do want to mention, if somebody is really underweight or they couldn't afford, don't worry, we got you. We're not gonna, it's just by donation at the door, whatever you have. If you don't have, that's okay too. We're very open. It's just that I think the capacity level, we have to be careful, but thank you so much. And people can go to batukimusic.com if they'd like to look at the tickets, or it's Acoustic Africa. Thank you.
Thank you so much, Nadine. Have a lovely afternoon. Yeah, you too. Bye-bye. ባይ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን በቀጥታ ከኛ ጋራ የነበረችው የባቱኬ ሚውዚክ ሶሳይቲ ዳይሬክተር ነዲን ማኳልቲ ነበረች። የአፍሪካ ሙዚቃና ባህልን ፕሮሞት በማድረግ ትታወቃለች። ነዲን እስካሁን እያወራን የነበረው አኩስቲክ አፍሪካ በሚል ኦክቶበር 25 ስለሚካሄደው ዝግጅት ነበር ያጫወተችን። እንግዲህ እዚህ ቶሮንቶ ካናዳ የምትኖሩ ለሁለት ሰዎች ሁለት ትኬት በነፃ ለአዲስ ቅኝት አድማጮች አበርክታለች። እንግዲህ ኢዮብ አላወኩም የት እንደምትኖር። እዚህ ከኖርክ እንግዲህ አንዱ ትኬት ስጡኝ ባልከው መሰረት ቀድመ ስለተገኘ ትኬቱን ትወስዳለህ ማለት ነው። እንግዲህ ቴክስት አድርግልን፣ እዚህም ላይ አድራሻ ከቻልክ ቴክስት አድርግልን ወይም ደግሞ በኋላ ላይ በስልክ 647 761 7252 ላይ ቴክስት ካረክ ትኬትህን እንልካለን። አለማየሁ ፋንታ ራሳቸው በጣም ጸጋው ያላቸው ናቸው ብለዋል። እውነት ነው። ኢትዮጵያ በጣም የታደለች ነች። በተለይ በትራዲሽናል አኩስቲክ በሆነ ሳውንድ፣ በማሲንቆ፣ በክራር እስቲ ከምታውቂያቸው በጣም ከምትወጃቸው የክራር ተጫዋቾች ከደርዳሪዎችም ከገራፊዎችም እስቲ ንገሪ። እንግዲህ ደርዳሪና ገራፊ ብለህ ይሄኛው ነው፣ በገራፊ ይሄኛው ነው። አስናቀች ወርቁ አሁን one of the best አስናቀች ወርቁ፣ በግርፍ ደግሞ ሜሪ አርምዴ ያለች፣ ከወንዶቹ ከተማ መኮንን is one of the best and ከማሲንቆ መቼም ይርጋ ዱባለን እና ባህሩ ቀኝን የሚያህል ማግኘት አይቻልም። ለኔ ብዙ አሉ ከወጣቶች ዘመናዊ አድርጎ ደግሞ እየተጫወተ ያለ ልጅ አለ። እዚህም አበባ አለ፣ ብዙ አሉ እና የኢትዮጵያ ሳውንድ ለሌላው ካናዳዊ ለሌላው ዓለም መተዋወቁ ቀላል አይደለም። የአኩስቲክ አፍሪካ እንግዲህ ይሄንን መድረክ በማመቻቸት የኢትዮጵያን ሳውንድ ለሌሎች ካናዲያን በማስተዋወቅ በኩል በሚሰራው ስራ ያለንን አክብሮት ለመግለጽ እንወዳለን። እናንተም ኢዮብንም እናመሰግናለን፣ ሌሎችም ተከታታዮቻችንን እናመሰግናለን። እንግዲህ ቀጣይ እንግዳም አለን። ከዛ በፊት ቅድም የጀመርነውን የፔን ካናዳ ሽልማትን በተመለከተ እንጨርሰውና ቪዲዮውን ከዛ እንመለሳለን። እንግዳችን እስከምትገባ ድረስ በጣም የገረመኝ የፔን ካናዳ ዝግጅቱ ላይ ከቀረቡት ንግግሮች አንዱ ምንድነው ሆንግ ኮንግ ውስጥ በቻይና መንግስት ጨለማ ቤት ውስጥ እስር ቤት ውስጥ ስለተጣለው አሳታሚና ጋዜጠኛ የፔን ፕሬዝዳንቷ በሀዘን ስሜት ነበረ ግሬስ ዌስትኮት ስትገልጽ የነበረውና እንግዲህ ይሄ ጋዜጠኞችን ጸሐፊያንን ወደ እስር ቤት የሚያስጥለው ነገር አሳሳቢ እየሆነ ነው። እንግዲህ እዛ ላይ ስለነበረው ነገር ትንሽ ነገር በለን። አይ ቲንክ ቪዲዮውን አይተን እንመለስ ወይስ ቀደም ብዬ ልናገር? ተናገርና ከዛ በፊት ምናልባት ኢዮብ እየሰማሃን ከሆነ ትኬቱን እንሰጣለን። የስልክ አድራሻህን 647 761 7252 ላይ ቴክስት አድርግልን። ስለዚህ ከዛ በኋላ እንሰጣለን ማለት ነው። ወይም እዚህ ላይ አንተን ልናገኝ የምንችልበትን እዚሁ ላይቭ የምታየው ላይ ቴክስት አድርግልን አድራሻህን፣ በዛ መሰረት እናገኛለን። ስለ መሶብ ባንድ ገልጸህልናል። ወደ ጃፓን ሄደዋል ብለህናል። አዎ እውነት ነው። መላኩ የፈንዲቃ መስራች መላኩ ትልቅ ስራ እየሰራ ነው። ጃፓን ብቻ ሳይሆን በመላው ዓለም የኢትዮጵያን ባህላዊ ሙዚቃ፣ እስክስታ እና ሌሎችም ውዝዋዜዎች በማስተዋወቅ ላይ ነው የሚገኘው። እንግዲህ በአኩስቲክ አፍሪካም አንዱ የመተዋወቂያ መድረክ ይሆናል ብለን ተስፋ እናደርጋለን። ቀደም ሲል የጀመርነውን ውይይት ለመቀጠል ፔን ካናዳ ትናንትና ማታ ለ4 የሽልማት ዘርፎች ሽልማት ሰጥቷል። አንዱ ኒው ቮይስ በሚል ዘርፍ ነው የተሰጠው። ሌላኛው በኬንፌሎ አዋርድ የሚባል አለ በየዓመቱ ለፍሪደም ኦፍ ኤክስፕሬሽን ላይ ትልቅ ስራ ለሰራ ጋዜጠኛ የሚሰጥ ነው። የዘንድሮው ሼር የምትባል ታወቀች
ጋዜጠኛ ለቶሮንቶ ስታር አምደኛ ነች ለሷ ተሰጥቷል ሌላኛው ሽልማት ደግሞ ዋን ሂዩማኒቲ አዋርድ የሚባለው ነው እሱ ደግሞ ከዚህ ቀደም እስክንድር ነጋ ተሸልሟል እስር ቤት በነበረ ጊዜ ያኔ 18 ዓመት ተፈርዶበት እስር ላይ በነበረ ጊዜ የተሸለመው ሽልማት ነው ዘንድሮ ይሄንን የዋን ሂዩማኒቲ አዋርድን ያሸነፈው የሆንግ ኮንግ አሳታሚና ጋዜጠኛ የሆነው ጂሚ ላይ ነው ጂሚ ላይ በአሁን ሰዓት በቻይና መንግስት ማተሚያ ቤቱ ተዘግቶ ጋዜጣው ተዘግቶ በጨለማ ቤት ተጥሎ የሚገኝ ብርቱ የሐሳብ ነጻነት ተሟጋች የፕሬስ ነጻነት ተሟጋች ነው ልጁ ትናንትና መልእክት አስተላልፏል እንግዲህ ፔን ካናዳ ፕሬዚዳንት ግሬስ ዌስኮት ንግግሩን ስታቀርብ እሱ የላከው መልእክት ስታቀርብ ልቧ በጣም በሐዘን ተሰብሮ ነው በጣም ያሳዝናል እና አባቱ በእስር ቤት ተጥሎ በጨለማ ቤት ተጥሎ ነው ያለው እና ይሄን ሽልማት መቀበል ለኛ ክብር ነው እና እሱ ፕሬሸር እንዲደረግ በቻይና መንግስት ላይ ወደ አውሮፓ እየተጓዝኩ ስለሆነ መገኘት አልቻልኩም የሚል መልእክት ነው ያስተላለፈው እና በጣም ያሳዝናል ምንሽ ሌላኛው ሽልማት ደግሞ ያሸነፉት የማጓሪ ሜሪ ማጓሪ በምትባል ሴት የተሰየመውን ሽልማት ደግሞ ጄኤችአር የሚባለው ጆርናሊስትስ ፎር ሂውመን ራይትስ የሚባለው ድርጅት የአፍጋን ጋዜጠኞችን ከአፍጋኒስታን ወደ ካናዳ ለማምጣት እና እዚህ ለማቋቋም በሰራው ስራ በጣም በርካታ ጋዜጠኞችን ያስመጣው ለዛ ለሰራው ስራ የዘንድሮ አሸናፊ ሆኗል ማለት ነው እና በጣም ደስ የሚል ምሽት ነበረ በጣም በርካታ ካናዳዊ ጋዜጠኞች ጸሐፊዎች የነበሩበት መድረክ ነው ምናልባት ሰሞኑን እንግዲህ ተጨማሪ ነገር እናቀብላችኋለን ግን የሐሳብ መግለጽ ነጻነት አሁን በአለም ላይ ሁሉ ከፍተኛ ፈተና ላይ ወደቀበት ጊዜ በመሆኑ ጋዜጠኞችም በሐሳብ ነጻነት ላይ የሚሰሩ ተቋማትም በጋራ በመቆም ይሄንን ፈተና ሊወጡ እንደሚገባ መልእክት ተላልፏል እንግዲህ እኛም በተቻለ አቅም በሀገራችንም ሆነ በመላው ዓለም በጋዜጠኞች ላይ የሚደርስን እንግልት በደል እንቃወማለን ይሄ ድምጽ እንዲሰማ ድምጽ የሌላቸው ሰዎች ድምጽ እንዲያገኙ የምንችለውን ጥረት እናደርጋለን ማለት ነው የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የቀጥታ የሬዲዮ ስርጭታችን ነው እንግዲህ እናንተ አዲስ ቅኝት ስር ጆይን የሚለውን በመጫን አባል እንድትሆኑና የኮሚኒቲ ሚዲያን እንድትደግፉ በሱፐር ቻት እና በሱፐር ስቲከር ደግሞ እንዲሁ ድጋፋችሁን እንድትገልጹልን በአክብሮት እንጠይቃችኋለን ቀጣይ እንግዳችን በማንኛውም የኮሚኒቲ ተሳትፎ ውስጥ በበጎ ስራዋ ትታወቃለች የራንዴቡና የለቬጋን ሬስቶራንት ባለቤት ባንች ክንዴ ነች ሰሞኑን የምስጋና ሽልማት ተቀብላለች እሷን እስክናገኝ ድረስ ቅድም የጀመርነውን ቪዲዮ አጫውትና ተመልሰን እንገናኛለን አብራችሁን ዘለቁ Later came back, was like, oh, we're evacuating Afghans. And I'm like, yep, and you're going to run everything else because I don't have any more bandwidth, and stepped up and did that work beautifully. And last but by no means least, Suma Aslami, who is an incredibly important piece of the reason why we've been able to evacuate 2,100 people. I'm going to pass it on to Ravina. Thank you, Rachel. I'm truly honored to be here with you today. Thank you for this prize. It means a lot to me. This award is a symbol of encouragement in a world where uncertainty is at its peak. I appreciate non-profit organizations like PEN Canada for encouraging humanitarian efforts. The greatest joy in the world comes from helping others. There's something profoundly fulfilling about being there for someone in need, whether it's simply offering support, listening to them, or sharing knowledge. When I was about 10 or 11 years old, I had an experience that shaped my life. It was New Year's night. A woman that worked for my mother got very sick. While other people were celebrating the night, I preferred to stay by her side, even though I couldn't offer much. But the comfort I gave
to her meant a lot to her. And from there I thought, I will invest my energy and my life to supporting other people. One day I asked my mother that, Mom, how can I help people better? And she told me, through your education. Growing up in Afghanistan, it was under the rule of the Taliban, it was very tough, especially for women and girls. Women and girls couldn't go to school. That's when my mother and I had underground school for women, teaching a lot of women. From there, I learned the importance of standing for rights, even though when it's dangerous. In 2021, when the Taliban took control of Afghanistan, that's when Carola introduced me to Rachel Pulford. And that's when I remember that I first signed a contract for 1 week, which turned to a month, and then I worked for Journalists for Human Rights for almost 3 years. And every life we saved, it felt like a small victory in a world full of fear. This award is a reminder of those victories. Good evening, ladies and gentlemen. Women, life, and freedom. The following monologues are read as a tribute to the extraordinary, brave Iranian women who have led the Women, Life, Freedom protests against gender apartheid in Iran. These include PEN Canada Honorary Member and Nobel Peace Laureate Narges Mohammadi and the human rights lawyer Nasrin Sotoudeh. First, رویا نه وقتی که یکی بود و یکی نبود و نه به روزگار دیر و دور که همین امروز و هر روز ما زنی است. Not once upon a time, nor a long time ago, but right now, in our time, there is a woman, not on Mars or on Venus, but right on Earth, there is a young woman, not in a promised utopia, nor in an ancient utopia, but in a land occupied by medieval monsters. There is a young woman who wants to stay true to herself. Nominated for this award by her fellow journalists at the Star, Harakar is regarded as a leader who shines a light on the marginalized and underrepresented. Her active and committed support of young journalists of color is fundamental to expanding free expression for those who are often excluded from the means to articulate the marginalized experiences of an unequal society. She regularly writes about politically divisive issues and faces constant criticism and harassment for her fearless advocacy. Her columns have tens of thousands of readers. She is committed to free expression and she inspires others. I'm very moved by that introduction, so thank you for that. And I'd like to thank PEN Canada and members of the jury for choosing me as the winner of the 2024 Ken Philco Prize. I also want to thank all the nominees. There were about a dozen journalists from the Star and outside who, unbeknownst to me, came together and I guess they wanted to show me support and they nominated me for this award. I also want to thank my family, but the reality for me for the last 10 years, approximately 10 years, has been that I can't, and I'm going to thank them, but I won't name them, because I don't want any public linking between their names and mine. It's the same reason that I won't be naming the journalists, because so many of us move with a target on our backs, and I don't want to repay their kindness by adding a target on theirs. It's really special to get this award at a time of rising regressions on free expression and rising crackdowns. My own understanding of free expression was influenced by something that Noam Chomsky wrote. He said, and I should read it so I don't misquote him, that the smart way to keep people passive and obedient is to strictly limit the spectrum of acceptable opinion, but to allow very lively debate within that spectrum.
even encourage the critical and vigilant views. And that gives people the sense that there's free thinking going on. When in fact, and here I'm paraphrasing, the system continues, stays on. This system comes with structures that offer barriers to የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን አንቺ እንደምናለሽ ደህና ነሽ ወይ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣሽ ወደ ቀጥታ ስርጭታችን። እንኳን ደስ አለሽ ለማለት እንወዳለን ሰሞኑን ባገኘሽው ሽልማት። እኛም ይሆናል ይገባሻል ደግሞ ከዚህ በላይም። ታንኪዩ አመሰግናለሁ። በጣም አመሰግናለሁ። ታንኪዩ። እንዴት ነበረ? በቀደም ቀረጻ ስለነበረን አልተገኘንም፣ ግን በጣም ደማቅ ስነ ስርዓት እንደነበረ ዜናም ሰርተናል። ምን ይመስል ነበረ? መቼም አንቺ ለማያውቁ ከሌላ ቦታ ሆነው ለሚከታተሉን በአንቺ ክንዴ በቶሮንቶና አካባቢው ቢዝነስ በመፍጠር ወደ ከ20 ዓመታት በላይ እንግዲህ የሬስቶራንት ራንዴቭን እና አሁን ደግሞ ለቬጋን በመመስረት በርካታ ሰዎች የስራ ዕድል የፈጠረች በማንኛውም የኢትዮጵያ ጉዳይ ላይ የምትሳተፍ ደግ ጓደኛችን ነች፣ እንቁ ነች እና በጣም ደስ ብሎናል። ባንቺዬ ምን ይመስላል ሽልማት ማግኘት? ታንኪዩ በጣም አመሰግናለሁ ገዛኸኝ ሶሲ። ታንኪዩ ስለጋበዛችሁኝ ወደ ስቱዲዮአችሁ አመሰግናለሁ። well የሬስቶራንት ቢዝነስ ቀላል አይደለም። one of the hardest ቢዝነስ ብዬ ብናገር ማጋነን አይሆንም። ምክንያቱም በውጭ ሀገር ላይ የኢትዮጵያን ምግብ አምጥቶ እዚህ ሀገር በኢትዮጵያዊ ስታንዳርዱን የጠበቀ ምግብ ሰርቭ ማድረግ መቻል ቀላል አይደለም። እንዲሁም ኢንዱስትሪው በራሱ በቃ ልጅ እንደማሳደግ ማለት ነው። ኤቭሪ ዴይ አቴንሽንን የሚፈልግ የባለቤቶቹን መከታተል የግዴታ የሚፈልግ ቢዝነስ ስለሆነ ትንሽ ከሌላው ቢዝነስ ከበድ ያለ ነው እና በዚህ አጋጣሚ ስለተሰጠኝ ሪኮግኒሽን በጣም አመሰግናለሁ። እግዚአብሔር ያክብርልኝ እና እኔ ደግሞ በዚህ አጋጣሚ በቶሮንቶ ከተማ የኢትዮጵያና የኤርትራን ሬስቶራንት ከፍተው ሰርቭ በማድረግ ላይ ለሚገኙ እህቶችና ወንድሞች ይሄ አዋርድ የኔ ብቻ እንዳልሆነ የነሱም ሃርድ ወርክ ሪኮግናይዝ እንደተደረገ እንዲያውቁ ፈልጋለሁ። ሬስቶራንቶች ለብዙ ነገር በረከፋቾች ነን። አዲስ ኢሚግራንት እህት ወንድሞች በሚመጡበት ጊዜ ተቀባዮች ነን። የሀገር ናፍቆት ብቸኝነት እንዳይሰማቸው ትልቅ ፓርት ይወስዳል ሬስቶራንት። ኮንትሪቢዩት እናደርጋለን። ሰው ሲታመም ሬስቶራንት እነሱ በሚመቻቸው ሁኔታ ምግብ አዘጋጅተን እናቀርብላቸዋለን። ምክንያቱም የሀገራቸው ምግብ ይናፍቃቸዋል። አፕታይታቸው ቢከፈተውም ለዛ ለሚያውቁት ካልቸር ምግብ ነው። ብቸኝነት ሲሰማቸው እኛው ጋር ይመጣሉ። ያንንም እንካፈላለን። ችግርም ሲኖር መተው ያዋዩናል። ዳይሬክሽን ሲፈልጉ በምናውቀው ዳይሬክሽን እንሰጣለን። እኛ የምናውቀው ከሆነ እናደርጋለን፣ ማናውቀው ከሆነ ደግሞ ወደሚያውቅ ሰው እንመራለን እና we are the information center, we are restaurant, food and beverage, in general social worker ነን ብል አላጋንንም እና የኔን አዋርድ hard working women and restaurants owners dedicate አድርጌያለሁ on my behalf። በጣም ትልቅ ነገር ነው። የኛም በጣም ነው የምንኮራብሽ። በጣም ትልቅ ስራ ነው እንዳልሽው። የባህል አምባሳደሮቻችን ናቸው። በብቻ በማሆን ባህላችንን ኬፕት በማድረግ አሁን ደግሞ ሙዚቃ ጀምረሻል። የኢትዮጵያ ሙዚቃንም ከምግብ ጋር አንድ ላይ ማጣጣምበት እድል ፈጥረሻል እና ይሄ ቀላል ነገር አይደለም። ለብዙ ሰዎችም የመኖሪያ እድልም ነው። ከዚህ በላይ ደግሞ ስራ ሰርተሻልና ይገባሻል ብሎ ሽልማቱን መስጠት በራሱ ትልቅ ነገር ነው። ምክንያቱም ከዘገየ በኋላ ነው በእኛ ባህል ውስጥ ቶሎ ያንን የሰራውን ስራ ምስጋና ለመስጠት እንዘገያለን። ብዙ ሰዎች በዚህ የተነሳም አልፈውናል። ስለዚህ በዚህ ሰዓት የድካም ውጤት ነው። እኛም ተረድተንሻል አንቺን ብሎ ይሄንን ሽልማት ማበርከት
ቀላል ነገር አይደለምና እኛም ደስ ያለን በዛ የተነሳ ነው። ይሄን ሪኮግኒሽን በእውነቱ እንዲሰጠኝ ያደረገው የሞፈር ካምፓኒ ባለቤት ነው። ሞፈር ካምፓኒ በዚህ አጋጣሚ ላመሰግን ወዳለሁ እና ይሄ ባህል ይልመድብን ብዬ ላለሁኝ እናንተንም በጣም አመሰግናለሁ ደውላችሁ ስላናገራችሁኝ ታንኪዩ። እናመሰግነው ባንቺዬ። እኛም እንግዲህ ሌላ ጊዜ መጥተን በሰፊው በቴሌቪዥን ደግሞ ሙሉ ቆይታ እናደርጋለን። ለዛሬው አለሽ ትሰሚናለሽ አሁን? እሺ ባንቺዬ በጣም ለጊዜሽ እናመሰግናለን። እግዚአብሔር ይስጥልን። መልካም ጊዜ። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን በቀጥታ ከኛ ጋር አብራን የነበረችው በማንኛውም የኮሚኒቲ ተሳትፎ ውስጥ በበጎ ስራዋ ትታወቃለች። የራንዴቮ እና የለቬጋን ሬስቶራንቶች ባለቤት ባንቺ ክንዴ ሰሞኑን የምስጋና ሽልማት ተቀብላለች። ይህንን በተመለከተ ነበረ አብራን ቆይታ ያደረገችው። እሷም እንግዲህ በጣም ጠንካራ አጠንክረው ስራቸውን ለሚሰሩ ሴቶች ዋጋ ለከፈሉ ሴቶች አበርክቻለሁ ይሄንን የኔ ብቻ ሽልማት አይደለም ብላለችና ለሴቶች ብቻ ሳይሆን በአጠቃላይ በሬስቶራንት ቢዝነስ ውስጥ ላሉ እንዴ ለሴቶችን አስቀድሜ ከዛ ልቀጥል ነው እንዴ ሲከራከረኝ ምክንያቱም ብዙ ዋጋ የሚከፍሉ ሴቶች አሉ፣ በጎ ፈቃደኛ ሴቶች አሉ፣ በበጎ ፈቃድ ላይ የተሰማሩ ሴቶች አሉ፣ ቤተሰብ የሚያስተዳድሩ ሴቶች አሉ። ብዙ ነው። ከዛ በኋላ ደግሞ ወደ ሌሎቹ ትሄዳለ። በጣም ኢንትረስቲንግ ነገር የተናገረችው ባንቺ ሬስቶራንቶች በቶሮንቶ ብቻ ሳይሆን በአጠቃላይ በውጭው ዓለም ለኢትዮጵያውያን መገናኛ ፕላትፎርም ናቸው፣ መገናኛ ቦታዎች ናቸው። መሰባሰቢያ ከቤተክርስቲያን ከእምነት ተቋማት ቀጥሎ ሰዎች የሚገናኙት የሚመስሏቸውን ሰዎች ለማግኘት ቤተሰብ ሲመጣ አዲስ ሰው ሲመጣ ለመጋበዝ አዲስ ሰው ሲመጣ ባህሉ የባህል ግጭቱ ነው ትልቁ መጀመሪያ ሰውን የሚረብሸውና የሚያስቸግረውና እዚህ እሷ እንደገለጸችው ከባህላቸው ሳይወጡ እኛን የመሰሉ ሰው እኛን የሚመስለንን ሰው የሀገራችንን ሰው ማግኘት ቋንቋውን መስማት ምግቡን መብላት ቀላል ነገር አይደለምና በጣም እናመሰግናለን። አሁን ወደ ብሩኬ እንለፍ። ብሩኬ ገብቷል አይደል? ብሩኬ እንግዲህ አሁን ደግሞ በዓለማችን የተከናወኑ ጉዳዮችን የምናይበትና ትንታኔ የምንሰጥበት በጋዜጠኛ ብሩኬ ያሬድ ትንታኔ የሚያቀርብበት መሰናዶ ላይ ነው የምንገኘው። እንግዲህ በካናዳ ሰሞኑን የተከናወኑ አበይት ጉዳዮች አሉ። በእነዚህና ምናልባትም ከሀገር ቤትም በተሰሙ ጉዳዮች ላይ ቆይታ እናደርጋለን። ብሩኬን ከመጋበዜ በፊት አንድ ቪዲዮ ላሳያችሁና ብሩክን እናገኘዋለን። A number of parliamentarians, former parliamentarians and or candidates in the Conservative Party of Canada who are engaged or at high risk of or for whom there is clear intelligence around foreign interference. And I have directed CSIS and others to try and inform the Conservative Party leader to be warned and armed to be able to make decisions that protect the integrity of that party. And the decision by the leader of the Conservative Party to not get those classified briefings means that nobody in his party, not him, nobody in a position of power, knows the names of these individuals and can take appropriate action. It also means nobody's there to stand up for those individuals if the intelligence is shoddy or incomplete or just allegations from a single source. We are ready to question intelligence when it comes towards the Liberal Party members because we need to make sure if you're going to end someone's career, you're doing it in a responsible way. The decision of the leader of the Conservative Party to not receive the necessary clearance to get those names and protect the integrity of his party. ብሩኬ ሄሎ፣ እንዴት ናችሁ? እንዴት ነህ? ሰላም ናችሁ? እግዚአብሔር ይመስገን። እንዴት ናችሁ?
አለን እንግዲህ ቀደም ሲል አንተም ለተዘጋጀህበት ጉዳይ እንዲረዳ የጠቅላይ ሚኒስትር ጀስቲን ትሩዶን ድምጽ ነበር ያስቀደምነው እንግዲህ እንደሰማነው በኮንሰርቫቲቭ ፓርቲ ውስጥ ያሉ አባላት ይሄ የፎሬን ጣልቃ ገብነት የሚባለው የውጭ ጣልቃ ገብነት ጉዳይ ላይ እጃቸውን አስገብተዋል። ስለዚህ በእነሱ ላይ ምን መደረግ አለበት በሚለው ላይ ነው ማብራሪያ የሰጡት። እንዴት አየኸው በአጠቃላይ በካናዳ ያለውን ይሄ የውጭ ጣልቃ ገብነት ፖለቲካ? እንግዲህ የካናዳ በጣም ጥሩ ወዳጇ በኢኮኖሚም እንዲሁም ደግሞ እዚህ መጥቶ ለሚኖር እንደኛ ስናይ ደግሞ ሁለተኛዋ የህንዶች ሀገር እስክትመስል ድረስ በርካታ ህንዶች ያሉባት ሀገር ናት። በነገራችን ላይ ህንዶች የሌሉበት የለም። አረብ ሀገራትን ብትሄድ ኩዌት፣ ሳውዲ፣ ዱባይ ብትሄድም ብዙ ታገኛለህ። ብዙ ቦታ አሉ። ግን እዚህም አንዱ ነው እና በርከት ያሉ በመማር በመኖር እንዲሁም ደግሞ የፓርቲ አባል እስከመሆን በምርጫም የኤንዲፒም አሁን ሊደሩ የፑንጃብ ሰው ናቸው እና እንደዚህ ድረስ የደረሰ ጥሩ ሪሌሽንሽፕ ነበር የነበራቸው። ይሄ ግንኙነት እንግዲህ በዚህ ሳምንት ውስጥ ትንሽ ወደ ውጥረት አመዝኗል። ወደ ውጥረት እንዲሄድ ያደረገው አንደኛው ምክንያት በጁላይ 2023 የዛሬ አመት ማለት እንችላለን ሲንጋ ሃርዲፕ ሲንጋ ኒጃር የሚባል ሰው ተገሎ ነበር። የተገደለው ደግሞ ሲክ የሚባል ልክ ከሂንዱ እምነት አፈንጋጭ የሆነ በዋናነት በፑንጃብ በሚባለው የምስራቃዊ ክፍል ህንድ ውስጥ ያለ የእምነት ተቋም ነው። ይሄ የእምነት ተቋም ወደ ካሊስታን የሚባል የንቅናቄ የመገንጠል አይነት ሐሳብ ያለው ንቅናቄ የሚያራምዳል እና የዚህ ዋነኛ አቀንቃኝ የሆነው እስከ 2007 በህንዳዊነት ከ2007 እንደ አውሮፓውያን ዘመን ቀመር ጀምሮ ደግሞ ሙሉ በሙሉ ካናዳዊ የሆነ ሰው ነው ይህ ሰው እና የዚህ ንቅናቄ መሪ ነው። የዚህ ንቅናቄ መሪ ጁላይ 2023 ላይ ለዚህ ለሲንጋ ቤተ መቅደሱ ሲወጣ ቫንኮቨር አካባቢ ተገድሏል እና ያ የተገደለበት ሁኔታ ፖሊስ ሲያጣራ የህንድ ዲፕሎማቶች እጃቸው እንዳለበት መረጃ አለኝ ብላ ያንን መረጃ ራሳቸው ትሩዶ ናቸው ይፋ ያደረጉት። ያንን መረጃ ተከትሎ ደግሞ 6 ትልልቅ የሚባሉ ዲፕሎማቶች ባለፈው ሳምንት ኦክቶበር 16 ማለት ነው ካሳለፍነው ከ4 ቀን በፊት እንዲሄዱ ወይም ከሀገር እንዲወጡ ተደርጓል። በዛውም ደግሞ ህንድም ተመሳሳይ እርምጃ ወስዳለች። ይሄ በሁለቱ ሀገራት መካከል የነበረውን መልካም ወዳጅነት ትንሽ ወደ ከረረ ደረጃ አሳድጎታል። ሌሎች ፖለቲካ ተንታኞች ጉዳዩን ወደ ኋላ ይወስዱታል። እስካሁንም ድረስ መቋጫ ያላገኘው በርካቶች በተሳሳተ የትምህርት ማስረጃ ወይም ደግሞ ተሳሳተ ቪዛ ወደ ካናዳ የገቡ ከ70,000 የሚደርሱ በላይ ህንዳውያን አሉ፣ ይመለሳሉ የሚል የኢሚግሬሽን ሚኒስትሩ የወሰኑት ውሳኔ አለ። እንደ ፓርላማ የተወሰነ ኢሚግሬሽን ሚኒስትሩ ደግሞ ተግባራዊ ለማድረግ እናመነታም የሚያሉበት እና የፒአር ጥያቄዎች የቆሙበት አሉ። ይሄ በጣም ብዙ ነገር ነው ያበላሸው። በነገራችን ላይ ምሳሌ ከሌላ ሀገር መጥቶ ማስተርስ 2ኛ ዲግሪ እና ከዛ በላይ ለሚማር ሰው ለእሱ እየሰራ ሙሉ ጊዜ ሰራተኛ መሆን ስለማይችል ኑሮ ስለሚከብደው የቤተሰቡ አባል የፐርማነንት ቪዛ አግኝተው እዚህ እየሰሩ ሳፖርት እንዲያደርጉ ለምሳሌ ትዳር አጋር ካለው እንዲመጡ የማድረግ እድል ሁሉ ነበር። እሱን ሁሉ እድል ነው ያጠፋው እና ብዙ በዚህ በስደተኞችን በመቀበል ወይም ደግሞ በአጠቃላይ በቪዛ ፍቃድ ዙሪያ ላይ ትልቅ ሜስ ፈጥሮ ያለፉትን 1 ዓመታት በተለይ 2023 ዋነኛ እና የ2024 መጀመሪያ አካባቢ ዋነኛ የውይይትና ጭቅጭቅ የንትርክ መነሻ ሀሳብ ሆኖ ነበረ። አሁን ደግሞ ይሄ ሌላ ነገር ተጨመረ። እንግዲህ በጣም ትሩዶንም ሆነ አሁንም አጠገባቸው ያለውን ኮንሰርቫቲቭ ፓርቲ ጭምር እንዲወቅሱ ያደረጋቸው በእኛ ምድር በካናዳ ምድር ላይ ሌላ ሰርጎ ገብ ገብቶ ጥቃት አድርሶ የዜጎችን የመኖር መብት እስኪጋፋ ድረስ መድረስ በካናዳ ማንኛውም ህግ የማይፈቀድ ነው። ይሄ ደግሞ ሉዓላዊነትን መዳፈር ነው። ስለዚህ ለዚህ አንድ ሀሳብ ሆነን እንቁም ነው የቅድሙም የትሩዶ ንግግር። ከዚህ ሆናችሁ ይህን ሀሳብ የምትደግፉ የምታቀነቅኑ ካላችሁ
እርምጃ እስከመውሰድ ድረስ እንደርሳለን ማለት በህንድ ዲፕሎማቶች ብቻ አይደለም በእነዚህኞቹም ጭምር ወይም በካናዳውያንም ጭምር ውሳኔ ቆራጥ ነው የሚል ነገር ነው ያራመዱት። በነገራችን ላይ እዚህ ከመድረሳቸው በፊት ከፖሊስ ያገኙትን መረጃ ለማቆየት የተወሰነ ጊዜ ጠብቀዋል። እንደውም የመረጃዎቹን ዝርዝር ይዘው ሲንጋፖር ላይ ከህንድ ዲፕሎማቶች ጋር እንደተገናኙ መረጃዎች ሁሉ ወጥተዋል። እነዛ ሲገናኙ ካናዳውያኑ ዲፕሎማቶች በዚህ በሃርዲፕ ሲንግ ኒጃር ግድያ ዙሪያ ያላቸውን መረጃና ምንድነው የህንድ አቋም በዚህ ላይ እኛ የዲፕሎማቶች ተሳትፎ እንዳለና ህንድ በእጃዙር ጉዳዩን እንደፈጸመችው እናውቃለን ሚል መረጃ ሲደርሳቸው ህንዳውያኑ ሙሉ በሙሉ እንደካዱና እንደውም ህገወጥ ክስ እንደሆነ አድርገው ነበር ሲያቀርቡ የነበረው። አሁን ግን ትሩዶ ይሄንን አልፈው ነው በዋናነት ጉዳዩ ሲሪየስ እንደሆነና እርምጃ ለመውሰድም እንደማያመነቱ የገለጹት። ስለዚህ ይሄ የተንከባለሉት ሌሎች ጉዳዮችን አያይዞ በሁለቱ ሀገራት ላይ ከፍተኛ ውጥረት አንግሷል በአሁኑ ሰዓት። የሚገርመው ነገር አሁን እንደገለጽከውም በሲንጋፖር በተካሄደው የጂ7 ጉባኤ ጊዜ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን አግኝቶ ነበር ጀስቲን ትሩዶ እና በዛን ወቅት የህንድ ምርመራ የራሷ ምርመራ እስክታደርግ ድረስ ጉዳዩ ሳይገለጥ ሆልድ እንዲደረግ ተስማምተውም እንደነበር ተዘግቧል እና አሁን እንግዲህ ያ ጊዜ አልፏል እና የአርሲኤምፒ የሚባለው የካናዳ ሮያል ካናዲያን ማውንቴን ፖሊስ ምርመራ አጠናቆ በትክክልም ጉዳይ ውስጥ ኢንቮልቭ ያደረጉ ሰዎችን እንደደረሰበት መግለጫ ሰጥቷል። ከዛም ተከትሎ ነው ዲፕሎማቶቹ እንዲባረሩ የተደረገው። ትላንትና ከጠቅላይ ሚኒስትሩ መግለጫ በፊት ከሂሪንጉ በፊት ነው የአርሲኤምፒ መግለጫ እንዲቀርብ የተደረገው ታስታውስ እንደሆነና ስለዚህ የካናዳ የናሽናል ኢንትረስት ኮምፕሮማይዝ እንደተደረገ ነው የሚያሳየው እና ይሄንንም ደግሞ እንግሊዝም አሜሪካም ደግፈዋል። በካናዳ የኢንቨስቲጌሽን እና የጀስቲስ ሲስተም እምነት አለን ብለዋል። which is የተደረገው ምርመራ ኳሊፋይድ መሆኑንና በተገቢ መንገድ መካሄዱን እውቅና ሰጥተውታል እና ይሄ ጉዳዩን የበለጠ አጠንክሮታል። ከዚህ በፊት ታስታውስ እንደሆነ አሜሪካ ስትከላከል ነበር በሁለቱ መካከል ነገሩ እንዳይካረር ስታረግብ ነበር የቆየችው። አሁን ግን አምናለሁ አለች። ስለዚህ ይሄ ወዴት ይወስደዋል ብለህ ታስባለህ ጉዳዩ? ደግሞ ባለፈው ሴፕቴምበር ላይ እንዲሁ ትሩዶ ወጥተው ማስረጃዎች እየተገኙ ነው ግን እርግጠኛ አይደለንም አይነት የሚል ሀሳብ አንስተው ነበር። በነገራችን ላይ ኢንዲያን ታይምሶች አሁን እሱን ይዘው ወጥተው በተቃራኒው ምን እያሉ ነው? ትሩዶ ሁለታፍ ነው። ባለፈው በቂ መረጃ የለም ብሎ ነበር። አሁን ግን አይደለም። ያኔም ያሉት ቅድም አንተ ባስቀመጥከው መልኩ እየተጣራ ነው። ነገር ግን ሊንክ ካለ ወይም ግንኙነት ካላቸውና ዲፕሎማቶቹ በግድያው ላይ ከተሳተፉ ከባድ እርምጃ እንወስዳለን ያሉት የነበረው። ለዛም ነው ያባረሩት። ያው ህንድም ወዲያውኑ ውሳኔውን ወስና ከዚያም የተወሰኑ ዲፕሎማቶች በኩል ቁጥር ነው። ያው እንግዲህ እንዲህ አይነት ዲፕሎማታዊ ግጭቶች ሲፈጠሩ እኩል ሚዛንህን ለማሳየት ነው። እኔም ሀገር ነኝ የሚለውን ነገር ለማሳየት ነው እርምጃዎች የሚወሰዱት እና እዚህ 6 ሲባረር ከዛም 6 ሃየር ኦፊሻልስ ነው የተባረሩት። ይሄ ግን በጣም ነገሮችን እያከረረ ይበልጥ ለእርምጃ እንዲፈጥን የሚያደርጋት ካናዳን ይመስለኛል። ምክንያቱም በንግድም ሆነ በህዝብ ለህዝብ ግንኙነት ውስጥ ትልቅ ተጠቃሚ የሆነችው ህንድ ናት። ምክንያቱም በርካታ ዜጎቿ እዚህ መጥተው ስራ እየሰሩ የሚኖሩ አሉ። ዜግነት ከቀየሩት ውጪ ብዙ የመኖሪያ ፍቃድ ያላቸው በቋሚነት እዚህ የሚኖሩ ብዙ ስራዎች የሚሰሩ አሉ። ካምፓኒዎች አሉ። ብዙ ነገሩ በኢኮኖሚ ደረጃ ህንድ ተጠቃሚ ናት ከካናዳ ይልቅ። ያ ማለት ህንዳውያን እዚህ መጥተው በሚሰሩት ነገር ካናዳ ተጠቀምም ማለት ሳይሆን የበላይነቱን የምትይዘው ህንድ ናት በኢኮኖሚ ተጠቃሚነት ካስቀመጥን። ስለዚህ ሌላው ደግሞ አብዛኞቹ የዚህ ቅድም ሲንክ ያልነው እና ወይም ደግሞ በእንቅስቃሴ ደረጃ ካሊስታን ተብሎ የሚነሳው እንቅስቃሴ አብዛኛው ከፑንጃብ አካባቢ ነው የመጣው። ፑንጃብ የምንላቸው እነዚህ የሚጠመጥሙት በእምነት ደረጃ ሲንክ የሚለውን እምነት ይከተላሉ። የሌፍቲስቶች ወይም ደግሞ የመገንጠል ጥያቄ ያላቸው ናቸው በሚል ደግሞ ህንድ እንደ ቴሮሪስት ግሩፕ ነው የምታያቸው። አሁን የዋናው ሰው መገደል ሳይሆን በርካታ ነዋሪያን
ሙሉ በሙሉ ቀደም ሲል እንዳልነው የኤንዲፒው መሪ ራሱ ከዚህ ማህበረሰብ የወጡ ናቸው። በፓርቲ ደረጃ መስርቶ ከትሩዶ መንግስት ጋር በጥምረት ፓርቲ መንግስት ከመመስረት የደረሰ ፓርቲ ሊደርም አሉበት። ስለዚህ ጉዳዩ ምናልባት በሁለት ሀገር መካከል ያለ ሳይሆን ዜጎችንም የማዳን ጥያቄ ይሆናል። ምክንያቱም አብዛኞቹ ፑንጃባውያን እዚህ መጥተው ካናዳዊ ዜግነት አግኝተው እየኖሩ ነው። ይህ እንቅስቃሴ ሲሪየስ ሆኖ ከቀጠለና ከአንድ ሰው አልፎ ሌሎችን የሚያጠቃ ከሆነ ጉዳዩ ዜጎችንን ማስጠበቅ ቀደም እንዳልከው የናሽናል ኢንተረስት ብቻ ሳይሆን የግለሰብ መብትም በምን ያህል ደረጃ እዚህ ሀገር እንደሚከበር ሁላችን የምናውቀው ነው እና ሰው እስከ መግደል ድረስ ከተደረሰ ያውም መሪ ያውም ደግሞ በእምነት ቦታ ፊት ለፊት ያውም በተተኮሰ ጥይት ከሆነ የተገደሉ ሌሎች ኮንስፓይረሲዎች አይኖሩም ወይ? ሌሎች ረብሻዎች አይኖሩም ወይ? ይሄ ደግሞ ለካናዳ ጸጥታ ስጋት አይሆንም። ምክንያቱም ሁሉም የዚህ ሀሳብ አራማጆች ላይሆኑ ይችላሉ። የመንግስትንም ሀሳብ የሚያራምዱ ህንዳውያን ሊኖሩ ይችላሉ፣ የነ ናንድራ ሞዲን ሀሳብ የሚያራምዱ። ስለዚህ በሁለቱ ማህበረሰብ መካከል የሚፈጠረው ግጭት እንደ ሀገር ካናዳን ወደማይፈልግ አዘቅት ውስጥ ሊከታት ይችላል። ወይም ደግሞ በሀገሪቱ የሚታወቀውን ተረጋግቶ ሰዎች በሰላም ወጥቶ የመግባት ሌሊት ሄድክ ቀን ሄድክ አንዱ ካናዳ መልካም የምትባለው ምንም ወከባ የሌለበት ሀገር መሆኑ ነው። ጎረቤት አሜሪካ ጋር እንኳን ስታነጻጽር ጉድያ እንዲህ አይነት ነገሮች በጣም አልፎ አልፎ የምትሰማው ዜና እንጂ የየዕለት ክስተት አይደለም። እንደውም ይታማሉ አይደለ? የካናዳ በተለይ ቶሮንቶም ሆነ ሌሎቹ ፖሊስ የሚያሳት አደጋዎች አንድ ነገር ሲያገኙ 40 ሆኖ ነው የሚመጡት እና ስራ ቁጭ ብለው ስለሚያቱ ስራ ሲያገኙ ነው ይባላል። ለአንዲት መኪና ሲገጫጭ ስንት ፓራሜዲክ ይመጣል፣ አደጋ 2 መኪና ይመጣል፣ 5 የትራፊክ ፖሊስ መኪና ይመጣል እና ንጋጥረተዋል አለ ማለት ነው። ስለዚህ እንዲህ ትንሽ ነገር የሚያሸብረውን ሀገር በዚህ ደረጃ ኮንስፓይረሲ ከመጣ ከባድ ነው የሚል ነው። ሶስት ያሳባለሽ ምንድነው ምናልባት የጀስቲን ትሩዶ ባለፈው ከስልጣን ይውረዱ የተባለው ነገር ምናልባት ከዚህ ጋር ይያያዝ ወይ? የፊልማ ማሰባሰብ ስነስርዓት ተደርጎ ነበረ እና ምናልባት ከዚህ ጋር ግንኙነት ይኖረው ይሆን ብዬ አሰብኩኝ። በፓርቲ ውስጥ ማለት ነው ያለ እንደ ማህበረሰብ ንቅናቄ ያለ በነገራችን ላይ ቲክቶከሮች፣ ዩቲዩበሮች አገራችንን ያው እንደዛ ማለት እኛም ስደተኞች ስለሆነን ያቃል ተገቢ አይደለም እንጂ በህንዳውያን እያስወረረን ነው፣ ይሄ ደግሞ የትሩዶ ስራ ነው የሚሉ ሰፊ የወጡ ተቃዋሚዎች አሉ። በነገራችን ላይ በአንዳንድ የማይሆኑ ባህሎች እየተለመደ ነው። ከመጠን በላይ ደግሞ አንዳንድ ጊዜም ደግሞ የሚለቀቁት ቪዲዮዎች ሁሉንም ማመን ባይቻልም ግን የሚወጡት ቪዲዮዎች ደግሞ ልክ እንደ ጋንግስተር አክት የሚያደርጉ የተወሰኑ አካባቢዎች አሉ። ያው የምናውቃቸው ግዛቶች አሉ አይደል? በቶሮንቶ እና ዙሪያዋን እንኳን ብናይ በርከት ያሉ ህንዳውያን የሚገኙባቸው አካባቢዎች ላይ በራሳቸው ዜጎችም ላይ ጭምር የሆነ ኃይልን የመጠቀም ነገር ከህግና ከስርዓት የወጣ ምናልባትም ቀደም ሲል እንደገለጹት ካናዳ ውስጥ ካልተለመደ ባህል ወጣ ያሉ ነገሮች እየታዩ ነው። እነሱን በማየት ተቃዋሚዎቹ በጣም አክረው የሚነሱ ለዚህ ደግሞ ትሩዶ ነው ተጠያቂው፣ እሱ ለስደተኞች የከፈተው በር ነው የሚሉ አሉ። ግን ደግሞ እኔ እሱን አላምንም። ለምን ካናዳ አንዱ የውጭ ምንዛሪ በጣም ከምታገኝበት ዘርፍ አንዱ የተማሪዎች ክፍያ ነው። ባይዘው በርከት ያሉ ሚሊዮን ዶላሮች ነው የምታገኘው፣ ቀላል አይደለም። እንደውም አሁን በርካታ የግል ኮሌጆች የመዘጋት ዕጣ ፈንታ እንዳይገጥማቸው የቪዛ ፕሮሰሱና ፕሮቪንሱ ካልፈቀደ፣ ለምሳሌ አሁን ኦንታሪዮ ካልፈቀደ ኦንታሪዮ ውስጥ ያሉ ኮሌጆች እንደ ድሮ በራሳቸው መቀበል አይችሉም ወይም ቪዛ አያስገኝም። የነሱ አክሰፕታንስ ለግዛቶቹ መከፋፈል አለበት። አንድም ያው መቶ አንድ አካባቢ የመከማቸቱን ነገር ለመቀነስ ነው የሚል ነው። ሌላ የኮንትሮል ሜካኒዝም ነው። ስለዚህ በብዛት የመንግስት የሆኑት ካልሆኑ በስተቀር የግሉ ኮሌጆቹ እንዲህ አይነት የማሳለፍ የነበረውን እድል አጥቦታል። ይሄ ለፒውርሊ ለመማር ለሚፈልጉ ሌሎች ዓለም ላይ ያሉ ኢትዮጵያውያንም ጨምሮ ትልቅ እንቅፋት ነው የሆነው። ከ23 አጋማሽ ጀምሮ እስካሁን ድረስ እንደ ትልቅ ኢሹ የሚነሳ ነው እና እነዚህ ነገሮች ስታያይዛቸው ጉዳዩ የአንድ ሰው መገደል ወይም ደግሞ ዝም ብሎ ዲፕሎማቶችን መምጣት መመለስ ሳይሆን ትልቅ አብራይ እና ኢኮኖሚያዊ ቆስ የሚያስከትል ነው ለማለት ነው። በትክክልም አሁን ጉዳዩ ከህንድ ጋር ያለው ገኖ በዚህ ደረጃ ወጣ እንጂ ከቻይናም ጋር ሌላ አሁን የሜምበር ኦፍ ፓርላሜንት አሉ የኮንሰርቫቲቭ ትሬት ከቻይና መንግስት ደርሶባቸዋል የሚለው አንዱ ዜና ዛሬ ያቀረብነው ነው እና
ትሪት ደርሶባቸዋል ስለዚህ የቻይናን ኢንትረስት እንዲያስፈጽሙ በካናዳ መንግስት ውስጥ ሆነው ይፈልጋል የቻይና መንግስት ይሄንን ደግሞ የካናዳ ኢንተለጀንስ ያቃል እርምጃ መውሰድ ግን አልቻለም ከሌሎች ሀገሮችም የሚመጡ ትሪቶች አሉ እና እነዚህ ነገሮች ነገ ካናዳን ሉዓላዊነቷን የሚጋፉ እየሆኑ ነው የሚመጡት ስለዚህ ስልጣን ላይ ያለው መንግስት ደግሞ ይሄንን ፕሮቴክት ማያስደርግ ከሆነ ሀገሪቱ ለሌላ አደጋ የተጋለጠች ትሆናለች ነው ስለዚህ ነገሩ በጣም የተያያዘ የተሳሰረ ነው ከብዙ ጉዳዮች ጋር የብዛህነት ሐሳቤንም ላይ ማይሆን እርምጃ እንዲወሰድ ያለው በብዛህነት እዚህ ካናዳ ቶሮንቶ ብትመጣ የማናገር እንደሆነ እንኳን አታውቅም ሁሉም ያለም ማህበረሰብ እንደ ልቡ የሚኖርበት በነፃነት የሚኖርበት ይሄ ብዛህነት የተከበረበት ሀገር ስለሆነ ነው ይሄ አካሄዶች ግን እንዳልከው የቻይናውንም ጨምሮ የህንዱን ጨምሮ የውጭ የፖለቲካ እሳቤ ሀገር ውስጥ አምጥቶ ኤክሰርሳይዝ የሚያደርጉ ኃይሎች እየጠነከሩ ከመጡ ግን አመለካከትም ይቀየራል ብዙ በሮቿን የመዝጋት እና የማጥበብ ነገር ይመጣል ይሄ ደግሞ አንደኛ ማህበረሰቡ አልለመደውም ወይም እንዲህ አይነት ካራክተር አልታየም ሁለተኛ ነገር ደግሞ በራሱም ደግሞ የሚያመጣው የኢኮኖሚክ ኢምፓክትም አለውና ፖለቲካዊ ጉዳይ አይደለም ብቻውን ብዙ የሚያስተሳስራቸው ማህበረሰባዊ ጉዳዮች አሉ ኤግዛክትሊ የምትልቁ ችግር ምንድነው አሁን ምርጫ እየመጣ ነው በኮንሰርቫቲቭ ፓርቲ እና በሊበራል ፓርቲ መካከል ያለው መካረር ከፍተኛ ደረጃ ደርሷል የሊበራል ፓርቲ አሁን ባሉት የህዝብ አስተያየት መስጫዎች ወይም ፖሎች ካየ በጣም ዝቅ ብሏል ወደ 20% ነው ኮንሰርቫቲቭ ከፍ ብሏል ስለዚህ በዚህ ክርክር መሃል ነው እንግዲህ ይሄ ነገር የመጣውና ይሄ መግለጫ ከተሰጠ በኋላ የኮንሰርቫቲቭ ፓርቲ ጉዳዩን በአምርሮ ተቃውሟል ለፖለቲካል አድቫንቴጅ መውሰጃ እንደተጠቀመበት የሊበራል ፓርቲ መናገር ጀምረዋል እና ይሄ መካረር ልክ ከሳውዝ ጎረቤቶቻችን ጋር እየተፈጠረ እንዳለው መካረር ለምሳሌ በትራምፕ እና በካማላ ሃሪስ መካከል ሰሞኑን ትላንትና ኢንተርቪው ነበራት ለፎክስ አይ ቲንክ ቻናል ላይ መመለስ ያልቻለችው ጥያቄ የአሜሪካን ቦርደሮች ለስደተኞች ክፍት በማድረጉ ላይ ተስማሚያለሽ ወይ የሚለውን ልትመልስ አልቻለችም ቦርደሮች ክፍት ሆነዋል ስለዚህ ዝም ብለው ስደተኞች እንዲገቡ ሆን ብለው ክፍት አድርገውታል ዲሞክራቶቹ የሚለውን ይጠቀሙበታል ሪፐብሊካኖች የተነሳ ነው አሁን ትራምፕ በተለያየ ስም የሚጠራቸው ምናችንን በሉ ድመቶቻችንን ሁሉ ብሎ በኤዥያኖቹ ላይ እስከመናገር ያደረሰውን ነገር የመጣው ቦርደሮች ክፍት ሆነው ስደተኛ ህገወጥ ስደተኞች በብዛት ይገባሉ የሚለው መከራከሪያ ነው እሱ በሌላ መንገድ በካናዳ ፖለቲካ ውስጥም አጀንዳ እየሆነ ይመጣ ግን እንደው ለተራው ሰውስ ለኛ ለተራው ሰው ምንም የሚያስከትለው ነገር አለ ወይስ ላይ ባሉት ሰዎች ነው የሚያልቀው ነገሮቹ ቀደም ሲል ያነሳውልሽ የትምህርቱ ጉዳይ እንኳን ብናነሳ በሁለቱ ሀገራት መካረር ላይ በመጡና አላግባብ ተወስዷል በተባሉ እርምጃዎች አሁን በስቱደንት ቪዛ የመምጣት ፖሲቢሊቲ በጣም ጠቧል ይሁንታ ያስፈልገዋል ማለት ፕሮቪንሱ እውቅና መስጠት አለበት በፊት ኮሌጆቹ እውቅና ከሰጡሽ እና የመጀመሪያውን ክፍያ ከፍከፈች መምጣት ይቻልባቸው እድሎች ነበሩ እሱ ተዘጋ እንግዲህ ከዚህ በኋላ ደግሞ ነገሮች እየከረሩ ከመጡ ይሄ መጤጠልነት እሳቤ እዚህ ሀገር ይገባል አሁን ገዝሽ እንዳለው ማለት ነው ይሄ ደግሞ ለምን ያህሎቻችን ምናልባት በእኔን ጨምሮ ብትገልጪ ገና አሁን ቤተሰብ ለማምጣት ፕሮሰስ ላይ ነው እንዲህ አይነት ፕሮሰሶች ላይ በራሱ ኢምፓክት ሊኖረው ይችላል አይታወቅም ምክንያቱም መንግስት የመወሰን ሙሉ አቅም እጁ ላይ ያለ ነው እንዲህ አይነት ሐሳብ እየገነነ መጣ ማለት በዚህ በመጤጠልነት ሐሳቤ ውስጥ ልክ ሪፐብሊካኑ እንደሚያመጡት ሐሳቤ ኮንሰርቫቲቮችም አሁን እየገዙት የመጡት ሐሳብ በዛ ላይ ደግሞ ውስጥ ያሉ ተወረናል የሚል ሐሳብ ያላቸው አንዳንዴም አደባባይ ላይ ወጥተው ሶልፍ እያደረጉ ያሉ ኃይሎች አሉ እዚህ ነገሮች ሲጨማመሩ ይሄው ድሮም ነግረናችሁ ነበር ሀገራችን ለዚህ ሀገር መጥተው ጥቃት የሚሰነዝሩ ኢንተለጀንሲዎች የኢንተለጀንሲ ተቋማችን አልፈው የሚሄዱ አካላት እየተፈጠሩ ነው ይሄ ደግሞ ብዛህነትን ለመቀበል ያደረግነው ዝግጁነት ነው የሚል የመከራከሪያ ነጥብ ሊያነሱ ይችላሉ ያው ልክ ትራምፕ ድመቶቻችን በሉ ሹቻችን በሉ ብሎ ውሸት እንደዋሸው ሁሉ እዚህ ልቃወም ካልሽ ማታነሻቸው ሐሳቦች አሉ እንኳን እንዲህ ተጨባጭ የሰው መግደልን የሚያክል ድርጊት ተከናውኖ ይቅርና
እዚህ ምን ያልዋት ለሰው ህይወት ለሰው ምን ያህል ቦታ እንደሚሰጥ እናውቃለን አይደለ? እኛ አሁን እዚህ መተን ገና ሰው በመሆንሽ ብቻ መጠለያ ይገባዋል የኪስ ገንዘብ ይገባዋል ተብሎ ድጋፍ የምታደርግ ሀገር ናት። ይሄ የመቀበል የፖሊሲ ጉዳይ ነው ባይዘው። ይሄ ሲቀለበስ ወይም ሲቆም ብዙ ነገሮች ናቸው የሚቆሙት። ስደተኛ ምቹ የምትባለው ሀገር አስቸጋሪ ልትሆን ትችላለች ነገ ከነገ ወዲያ። ይሄ የመጤ ቀልሳቢ እንዳይገን ነው ማሰብ እንጂ በዲፕሎማቲክ ደረጃ መመለስ እንትን ማለት እኮ ይሄ የዊን ዊን ጉዳይ ነው። በፖለቲካ ምንድነው ዘላቂ ጠላት ዘላቂ ወዳጅ የለም ስለሚባል ነገ ታርቀው አንድ ሊሆኑ ይችላሉ። ግን ይዞት አሳልፎት የሚሄደው ጠባሳ ግን ብዙ የፖሊሲ ማሻሻያዎችን ካመጣ በኋላ ያን ፖሊሲ ለመቀልበስ እንዲህ እንደሚወሰነው ቀላል አይደለም። ዘለቄታው ወደኛ ጋር ይሄዳል የሚለው በዚህ አንፃር ማየት እንችላለን ብዬ ነው። በጣም ጥሩ ሐሳብ ነው ብሩኬ። እንግዲህ እንዳልከው በካናዳ እና በህንድ መካከል ብቻ ሳይሆን በፍልስጤምና ለምሳሌ በሐማስ እና በእስራኤል መካከል በሚደረገው ጦርነት ምክንያት እዚሁ ቶሮንቶም ሆነ በመላው ካናዳ በዩናይትድ ስቴትስ የሚካሄዱ የተቃውሞ ሰልፎች፣ በሁለቱ ቡድኖች መካከል የሚፈጠሩ መካረሮች፣ ሰሞኑን አሁን እንደወጡት ሪፖርቶች በአይሁድ ትምህርት ቤቶች ላይ የእምነት ተቋሞች ላይ የሚፈጸሙ ጥቃቶች በተኩስ በለው በድንጋይ በመወርወር ተቋሞቹ ላይ ጥቃት በማድረስ የሚፈጸሙ ጥቃቶች መከሰታቸው አንዱ የውጭን ጉዳይ እዚህ አምጥቶ የማስተናገድ በኤርትራውያን ስደተኞች መካከል በእስራኤልም በካናዳም በጀርመን በአውሮፓ የተለያዩ ከተሞች የተካሄዱትን ነገሮች ካየ መሰል እንቅስቃሴዎች ናቸው እና ይሄ እንግዲህ እዚህ በስደት የመጣን ሰዎች በትውልድ ሀገሮቻችን የሚካሄዱ ፖለቲካዎችን አጀንዳዎችን እዚህ አምጥተን አክቲቭሊ ለስራ ላይ ለመዋል ስንሞክር የሚፈጠር ችግር ነው። በዚህ ሀገር ህግ በዚህ ሀገር ስርዓት መተዳደር አለብን እና ይሄንን ደግሞ ለሁሉም ካናዳዊ በኩል ደረጃ ሊቀበለው አይችልም እና ይሄ ሌላውንም አፌክት ስለሚያደርግ እንዴት ነው ወደፊት መፈታት ያለበት የሚለው አዲስ ፖሊሲ ይዞ ሊመጣ ይችላል ብዬ አስባለሁ። ያ ፖሊሲ ምን መሰለህ በር መዝጋት ነው የሚሆነው። አሁን አንዴ ኦልሬዲ እዚህ መጥቶ ነዋሪነት ያገኘው ምን ያለው አይወሰንም አይሄድም ማለት ሳይሆን እስራኤል ወስናለች አይደለ ወይ አባራለሁ ብላለች በግጭት ውስጥ የተገኙ ኤርትራውያን። ስለዚህ ልክ እንደዚሁ እዚህም እንዲህ አይነት ውሳኔዎች እስከ መወሰን ሊደርሱ ይችላሉ። አንድ እሱ ነው። ሁለተኛ ነገር ፖለቲካል ሀሳቦችን ማራመድ አይደለም ችግሩ። የፖለቲካ ሀሳቦች ማራመጃ ነፃ ሀገር ነው ማራመድ ይቻላል። ግን ኤክሰርሳይዝ የምታደርገው እዚሁ ሆነ ለምሳሌ በእኛ ማህበረሰብ ውስጥ የለም እንጂ ይሄ ኢትዮጵያ ያለውን የብሔር ጠብ አምጥተህ እዚህ አንደኛው ጋር ሄደ ጥቃት የምትፈጽም ከሆነ ነው ችግሩ። የብሔር ሀሳብ ማራመድ አይደለም፣ ሀሳቡን ወደ ተግባር ቀይሮ እንቅስቃሴ መደረጉ አሁን መንገድ ወደ ተጨባጭ የፍልስጤምም ወጥቶ ተቃውሞ ሰልፍ ማድረግ ምንም ችግር የለውም። ዩክሬኖቹ እንደዛ ያደርጋሉ፣ ሩሲያን ይቃወማሉ። ግን ሩሲያ በዚህ አገር ላይ ያሉ ሩሲያውያን ወይም የሩሲያ ዝርያ ያላቸው ካናዳውያን ላይ ግን ጥቃት መሰነዝራለሁ ስትል ነገሩ ይሄ ቢዮርድ ካፓሲቲ ሆነ ማለት ከሚገባው ከወለል ብቻ እያለፍክ ነው ማለት ነው። ማለት የሰውን መብት እየነካ ነው። ያኔ ነው ነገሮች የማይሆን መስመር የሚሄዱት። ይሄን መስመር ለማስተካከል ደግሞ ያሉትን መቆጣጠር አንዱ ስራ ነው። ሁለተኛውና ትልቁ ነገር ግን ይሄ በርን ክፍት አድርጎ ሌሎችን የመቀበል የነበረውን ፖሊሲ እየዘጉ ይመጣል። ይሄ ደግሞ በቀናነት ሰርተው ህይወታቸውን ለመለወጥ ወደዚህ ሀገር የሚመጡ የብዙ ሀገር ዜጎችን እድል የሚዘጋ ይሆናል። ስለዚህ የመንግስትንም አቋም ደግሞ ምንም ለክርክር የምታቀርበው አይደለም። ምክንያቱም ሀገርን ማስተዳደር እስከምን ድረስ እንደሆነ አሳይቷል። እያንዳንዱ ሰው ምን ያህል መብት እንዳለው፣ ምን ያህል የዜግን ሰው የመሆን ክብር የሚታይበት ሀገር ላይ ሌሎች የተሳሳተ ባህል አምጥተው እንዲበርዙት ማንም አይፈልግም። ምክንያቱም እዚህ ሀገር የምግብ ዋስትና ለማረጋገጥ አይደለም የምትመረጠው ወይ ሌላ ነገር ነው፣ የሰው ልጅ መብት ለማስከበር ነው የምትመረጠው። እኛ ሀገር በተቃራኒው ነው አይደለ? ሰሞኑን እንደውም የሚጠጡትን ምንድን ነው ቤታቸው የሚቀባውን ስንት ዶሮ እንደሚኖራቸው ስንት ላም እንደሚኖራቸው መወሰን አለብን ብሏል ጠቅላይ ሚኒስትሩ። ንግግር ነው የመጨረሻው ከባዱ
እንኳን ደስ አላችሁ ተብሏል። ቴሌን በመሸጣችን እንኳን ደስ ያላችሁ። የቴሌቪዥን ኢትዮጵያውያን 10% እንዲገዙ በመፍቀዳችን እንኳን ደስ አላችሁ። እሱ እንደው መቼም ኢኮኖሚካል ተጠቃሚነት የአክሲዮን ገበያ ጥቅም ገና የት ይደርሳል የሚለው እሱ እንዳለ ሆኖ እሱ ትንሽ እንደው ሐሳብ አለ። ይሄኛው እኮ ምን የጓሮ አትክልት መትከል እንዳለበት የምን ቀለም ምን አይነት መቀባት እንዳለኛ ከማስተማር ሀገር አይሰለጥንም ብሎ እስከማሰብ የደረሰ ሳቤውን ይዘ አይደለም የምታስበው እዚህ ልል ነው እዚህ ያለው ሳቤ እዚህማ ግን በነገራችን ላይ አሁን የአሜሪካውያኑም ትላንትና ማታ አንድ ዝግጅት ላይ ነበርኩና አሜሪካውያኑም እየሰጉ ያሉት ይሄ የዋን የስትሮንግ ማን ፖለቲካ በኮንሶሊዴትድ በሚባሉት ዲሞክራሲዎች ሁሉ እየመጣ መሆኑን ነው። አሁን ዓለም እየገባበት ያለው ስጋት አንድ ስትሮንግ ሊደር መኖር አለበት። እንግዲህ ፑቲንን ብታይ ቻይናን ብታይ ሞዲንም እኮ አሁን ሂዝ ኤክሰርሳይዝ ያረገ ነው ዲሞክራሲ እንትን እያደረገ ስትሮንግ ማን እየሆነ ነው። ካናዳ እንግዲህ ኮንሰርቫቲቮች ከመጡ ያንን ሊያመጡ ይችላሉ የሚል አስተሳሰብ ያላቸው አሉ። አሜሪካ እንግዲህ ትራምፕ ከመጣ ጉድ ነው አይደለም ምርጫውን ቢሸንፍ ምንላቸው በፊት ግራ ዘመም ምንላቸው የነበረውን እሳቤ ወደ ምን ተቀየረ መሰለ ናሽናሊዝም ወደሚባል ነገር ማለት ሀገር ወዳዶች ናቸው ተብሎ እንዲታሰቡ ማለት አፍሪካ ውስጥም እንግዲህ ሀገር ወዳዶች ናቸው አይደል አምባገነን ሆነው የቀሩት I doubt it very much. ናሽናሊዝም by itself ችግር የለበትም በጣም ትልቅ ነገር ነው ሀገርን መውደድ ሀገርን ከፍ ማድረግ ይሄ የተበጣጠሰ እሳቤን ትቶ ትልቋን ስዕል ማምጣት በጣም ይወደዳል። አሁን በመንግስቱ ኃይለማርያም ላይ የነበሩ ሰዎች አሁንም ድረስ የሚያደንቁትና አፕሪሼት የሚያደርጉት ኢትዮጵያዊነት የሚለው እሳቤ ትልቅ ቦታ እንደነበረው ነው አይደለ? ጠቅላይ ሚኒስትር አብይ አህመድም ሲመጡ በትልቅ ተቀባይነት ያገኝ ኢትዮጵያዊነት የጠፋውን እሳቤ አምጥተውታል። ናሽናሊዝም እሳቤዎችን ይዘህ ስትመጣ ተቀባይነት ማግኘት ችግር የለውም። አሜሪካ ፈርስት ሲሉ ዶናልድ ትራምፕ ሁሉም ሰው ነው የተቀበላቸው። ግን ያንን ኤክሰርሳይዝ የምታደርግበት መስመር ግን ሌሎችን በመጫንና በማጥፋት ከሆነ ግን ከባድ ተመልሶ አምባገነን የመሆንና ማንንም አይምጣብኝ የሚል ይሆናል። ከዛ የዲሞክራቲክ ራይቶችን እየጣስተ ለዚህ እኮ ነው በካፒታል ሆል እስኪወረር ድረስ ምርጫን አልቀበልም የሚል ኃይል የመጣው መነሻው ናሽናሊዝም ነው። አሜሪካ ፈርስት የሚለው ነው። አተገባበሩ ላይ እንዳየኸው እንዴት ጽንፍ እንደሚሄድ ያሳያል። ለዚህ እውነት ነው አሁን የሚመጡት ከፈረንሳይም እኮ ከማርኮን ጋር ተወዳድረው የወደቁት ሴቷ መሪ እንዲህ አይነት ሳቤ ነበራቸው። ፓርቲዎች በአውሮፓ በየቦታው እየመጣ ነው እና ይሄ ሌፍቲስትነት ግን ሽፋን ወይም ካባው ምንድነው? ናሽናሊዝም ነው። ናሽናሊዝም በማንኛውም ማህበረሰብ ዘንድ የሚጠላ አይደለም። ሰው ሀገሩን ይወዳል። ትልቁ ቢሎንጊነስ ከሀገራችን ጋር ነው ያለን። ግን ሀገርን የምትረዳበት መንገድ ማንንም አታስተናግድም ወይም ምንም አይነት ሳቢዎች ይደፍጠጡ በሚል መንገድ ከሆነ ግን የትም አያስኬድም ነው ትልቁ ሳቢ። እነዚህ አምባገነን መሪዎች እኮ ቢያሸንፉም ቢሸነፉም ያው ስጋት ነው የሚሆኑት። ትልቁ ማለት በተለይ ኪዳል ነው የራይት ዊንግ አስተሳሰብ ነው አሁን ያገነገነ የመጣው። የራይት ዊንግ ይሄ ጽንፈኛ የሆነ ናሽናል ስሜት ማለት ነው። እንግዲህ ከሁለተኛ ዓለም ጦርነት አዶልፍ ሂትለርንም ሆነ ሙሶሎኒን ብታይ ሙሶሎኒ የጠፋውን የጣሊያንን ገናናነት ከሮማ ዘመን ጀምሮ የነበረውን ፋስ ነው እኮ ፋሺዝም የሚለው ቃል የመጣው ባንድ ኦፍ ፋስስ ነው። ከታሰሩ ያንን ስትሮንግ የሆነ ሮማውያን ይጠቀሙበት የነበረውን ፋስ መፍለጫ ይዘን ዓለምን ቀጥቅጠን ታላቅነታችንን እንመልሳለን ነው። እንደዛ የተጋነነ ናሽናል ስሜት አደጋ ነው። ነገር ግን ሀገርን በልኩ መውደድ ለሀገር ጥቅም መስራት ደግሞ አስፈላጊ ነው እና ለማንኛውም እንግዲህ በጥቂት ሳምንታት ውስጥ የአሜሪካንንም ምርጫ እናውቃለን። የካናዳውም ጉዳይ የሚለይለት ይመስለናል። ለማንኛውም እጅግ አድርገን እናመሰግናለን ብሩክዬ ለማብራሪያው። መልካም ከሰዓት በኋላ እንመኛለን። የነገሩ ሰዓታችንም ሄዷል። የቀረን ወደ 10 ደቂቃ ነው። የተከበራችሁ መልካም ጊዜ ብሩክዬ።
እሺ የተከበራችሁ አድማጭ ተመልካቾቻችን እንግዲህ ቀደም ሲል ከብሩክ ጋር የካናዳ እና የህንድን ዲፕሎማሲያዊ ቀውስና የውጭ ጣልቃ ገብነትን በተመለከተ ነበረ ትንታኔውን ያቀረበልን። እዚህ ላይም ቆይታ አድርገን ነበረ። ሌላው ደግሞ እንግዶቻችን የባቱኪ ሚውዚክ ሶሳይቲ ዳይሬክተር ነዲም መኳልቲ እንዲሁም ደግሞ በማንኛውም የኮሚኒቲ ተሳትፎ ውስጥ በበጎ ስራዋ የምትታወቀው የራንዴቡና የለቬጋን ሬስቶራንቶች ባለቤት ባንቺ ክንዴ አብረውን ነበሩ። እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ዛሬ እዮብ የተባለ አድማጫችን በስፋት ሲሳተፍ ነበረ። በጣም እናመሰግናለን። እንግዲህ ከዚህ በኋላም ከስቱዲዮ ከወጣንም በኋላ የአኩስቲክ አፍሪካ በሚል ኦክቶበር 25 ቀን ስለሚካሄደው የሙዚቃ ዝግጅት 2 ትኬት በነፃ ተሰጥቶናል ለአድማጮቻችን ለተመልካችና ለአድማጮቻችን። ስለዚህ እዚሁ ቶሮንቶ ካናዳ የምትኖሩ ካላችሁ የሚመቻችሁ ጊዜ ካላችሁ መውሰድ ትችላላችሁ። እስከ ኦክቶበር 25 ነው፣ ማታ ላይ ነው፣ አርብ ቀን ማለት ነው፣ የሚቀጥለው አርብ የነገ ሳምንት። ስለዚህ 2 ትኬቶች አሉ። ደውሉልን ወይም ኢሜል ላኩልን፣ እሱን እንሰጣለን። ምናልባት እዮብን አንስተሻል። አንድ ተቋም የካናዳ የትምህርት እድል ወኪል ነኝ ብሎ እያስተዋወቀ ነው። ምን ያህል እውነት ነው ብሏል። የትኛው ተቋም እንደሆነ አላወቅም፣ አልጠቀሰም። ግን በተቻለ መጠን እንዲህ ህጋዊ ነኝ ካናዳ መጣችኋለሁ የሚሉ ተቋማት በሚኖሩ ጊዜ ማድረግ የሚገባው ማለፍ ስለሌለብን ነው። የካናዳ መንግስት ዌብሳይት አለ፣ ገቨርንመንት ኦፍ ካናዳ ኦፊሻል ዌብሳይት አለ፣ GOV ገቨርንመንት ኦፍ ካናዳ ኦፊሻል ዌብሳይት ውስጥ ገብቶ በዚህ ሀገር የተመዘገቡ የትምህርት ተቋማት ድርጅቶችን ሊስት ማግኘት ይቻላል። ካልሆነ ደግሞ ህጋዊ ሎየሮችን በካናዳ ውስጥ የመስራት ስራ የመስራት ይህንም በተመለከተ የመስራት ፍቃድ ያላቸው ሎየሮችን በደንብ የሚያውቁ ስላሉ ምቺ ከመምጣታችሁ በፊት ወይም አንድ ነገር ከማድረጋችሁ በፊት በደንብ መረጃውን መያዝ አለባችሁ። በተለይ ደግሞ ገንዘብ ክፈሉ፣ ቀድማችሁ ገንዘብ ክፈሉ፣ ፕሮሰስ እናደርግላችሁ፣ ይሄን ያህል ካደረጋችሁ በኋላ እንዲናረጋለን የሚል ድርድር ውስጥ ሳትገቡ በፊት ማጣራት። እዚሁ ካናዳ ነው ምኖረው፣ እዚሁ ነው፣ እዚህ ቦታ ነው ያለሁት ምናምን እያሉ የሚናገሩ ሊኖሩ ስለሚችሉ እናንተ ትክክለኛውን መረጃ ማወቅ አለባችሁ። በደንብ ኢንፎርሜሽኑን መያዝ አለባችሁ አንድ ነገር ከማድረጋችሁ በፊት። እንግዲህ የተከበራችሁ አድማጭ ተመልካቾቻችን እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። አሙም ሃፒ ተርስዴይ ብሎናል፣ ከልብ እናመሰግናለን። እንግዲህ ላይክ ማድረግን አትርሱ ብለናል። የኮሚኒቲ ሚዲያን እንድትደግፉ አሁንም ጥሪያችንን እናቀርባለን። ጆይን የሚለውን በመንካት ያላችሁን ነገር በማድረግ የአባል እንድትሆኑ የኮሚኒቲ ሚዲያ አባል እንድትሆኑና የኮሚኒቲ ሚዲያን እንድትደግፉ በአክብሮት እንጠይቃችኋለን። በሱፐር ቻት እና በሱፐር ስቲከር እንዲሁ ድጋፋችሁን አድርጉልን። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንደምታውቁት የሚዲያ ስራ በጣም ከባድ ነው። ባንቺ ገልጿለች። የሬስቶራንት ስራ በጣም ከባድ ነው ብላለች። ከህዝብ ጋር የሚያገናኝ ማንኛውም ስራ በጣም ከባድ ነው ለማለት ነው። ለማንኛውም ከመሸጋገሪያው በኋላ ተመልሰን እንሰነባበታለን። ይህ አዲስ ቅኝት የሚዲያ አገልግሎት ነው። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ
የመረጃና የመዝናኛ የሚዲያ አገልግሎት ሲሆን ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሐሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እናንተ የዩቲዩብ ቻናላችንን ሰብስክራይብ እና ጆይን፣ የፌስቡክ ገጻችንን ላይክ፣ ዝግጅቶቻችንን ደግሞ ሼር አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። ሐሙስ በቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። ልንሰናበት ነው ለማለት ነው። በጣም እናመሰግናለን። እንግዲህ ሳምንት ደርሶ ተመልሰን በሌላ ርዕሰ ጉዳይ እስክንገናኝ ድረስ በቸር ወሬ እስከምንገናኝ መልካም የሳምንት መጨረሻ እንዲሆንላችሁ እንመኛለን። እስካሁን አብረናችሁ የቆየ ነው ሶስና አሸናፊና ገዛኸኝ መኮንን ነበርን። እንግዶቻችንን የባቱኪ ሚውዚክ ሶሳይቲ መስራችና ዳይሬክተር ናዲን መኳልቲን እንዲሁም የራንዴቭ ሬስቶራንትና የለቬጋን ሬስቶራንት መስራቿና ቢዝነስ ፈጣሪዋን ባንቺ ክንዴን እጅግ አድርገን እናመሰግናለን። በፖለቲካዊ እና በወቅታዊ ጉዳዮች ማብራሪያም ጋዜጠኛ ብሩክ ያሬድ አብሮን ነበር። ብሩኬ እናመሰግናለን። መልካም የሳምንት መጨረሻ በመመኘት በዚሁ እንሰናበታለን። ለመውጫ እንዲሆን አንድ ጃዝ ብንጋብዝስ ምን ይመስላል? እንጋብዛለን። እንግዲህ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሐሳብ ነጻነትና ለኪነ ጥበብ ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሐሳብ እናንሸራሽራለን። እናንተ ደግሞ የሚዲያችንን እንድትደግፉ በአክብሮት እንጠይቃችኋለን። መልካም ጊዜ ይሆንላችሁ። ወደ ጃዙ እንሄድ አይደለም? መልካም ደህና ሁኑ። Oh, did you have 2 beers? I did buy 2. Oh, okay. Is that 2 beers? No, just 1. Okay. Is that 2 steam whistles? 2 steam whistles? Yeah. Okay. Copy? Okay, thank you. ይህ አዲስ ቅኝት የሚዲያ አገልግሎት ነው።